ምንም እንደማላውቅ ነው የገባኝ። ሞኝ እንደሆንኩ ገባኝ። ጥሩ ለመሆንና ሰውን ለማመን ስሞክር ህይወቴ ራሷን ምታስቆመኝ የሚመስለኝ። በእነዚህ ቅጽበቶች እያደግኩ ነው። ማደግ ማለት ማወቅ ከሆነ ባደግ ቁጥር ብቻዬን እየሆንኩ ነው። አባቴ አንድ ትልቅ የሆነ እውነት ደብቆኛል። ያጧት የመሰለኝ እናቴ ለካ በጣም ቅርቤ ነበረች። ኢስታንቡል ነው ያለችው። አሁን የአዲስ ምዕራፍ መክፈቻ ላይ ነኝ። እማዬ በቅርቡ ግን አገኝሽ ይሆን? እንዳይጸጸትሽ ኩምሳል አታድርጊው። እናትሽን አትፈልጊያት ብዬሻለሁ። ለምን አባባ ለምን እንደዚህ አይነት ውሸት ልትነግረኝ ወሰንክ? እንዳትከፊ ስለፈለግኩ ነው። እናትሽ አንቺ እንደምታስቢያት ጥሩ ሰው አይደለችም፣ መጥፎ ሰው ነች። ስሚ፣ ብታገኛት በጣም ነው የምታዝኝባት። ይህን ነገር አልነገርኩሽም። አግኝተሽ እንድጠይቂያት አልፈልግም። ስለዚህ አግኝተሽ ከምታዝኝ ባታገኛት ይሻላል። የኔ ልጅ፣ አሁን አንተን የምጠላው አባባ እና ይሻላል። አባትሽን እንደዚህ ማናገር አትችይም። ልጅህን እንደዚህ የምታናግራት ከሆነ እሷም እንደዚህ እንደምታናግረ መገመት ነበረብህ። ድምፅህን ራሱ መስማት አልፈልግም። ጠልቻለሁ። ልጅ እንዳትለኝ። ኩምሳል ኩምሳል! እና እማዬ ይቅር ልትይው ነው? ቤት እንከራይ እስቲ ባቱ። ቤት እንከራይ? ይኸውልህ እዚህ አጎትህን እያስቸገር ነው ነው። እኔ መጀመሪያም እዚህ መኖር እንደማልፈልግ ነግሬሽ ነበር። ሌላ ቦታ ፈልጋለሁ። ለእኔ ተይው፣ እኔ እጠይቃለሁ። እሺ፣ እንወጣለን። አዎ፣ የእጅ ወርቆቼን ሸጠን ለሁለት ወር የሚሆን ገንዘብ ማግኘት እንችላለን። እና ምን ይመስልሃል? ስራ ሰርቼም ቢሆን ገንዘብ አገኛለሁ። የሰው ቤት ማጽዳት እችላለሁ። ምንም አታስብ እማዬ። የእጅ ወርቆችሽ የትም መሄዱም እዚሁ ይሆናሉ። እና ደግሞ ከባድ ጊዜ ነው ያሳለፍሽ። እረፍት ማድረግ አለብሽ። ሌላውን እኔ ሰራዋለሁ። አንቺ ምንም አታደርጊም። ተስማማን? ለምንድን ነው ፈገግ የማትይው? የበፊቱ ሳቅሽ ስማ። ትምህርት ቤት ስሄድ ይቅናህ ትይ ነበር። መንገድ ስሻገር እንድጠነቀቅ ትነግሪኝ ነበር። ባቱ፣ ከማታውቃቸው ሰዎች ጋር እንዳታወራ እሺ? ባቱ፣ ተጠንቀቅ እሺ? እሺ። የት ሄዱ? ኢስታንቡል በጣም አደገኛ ቦታ ነው። እሺ፣ እንደዛ በኛ። እባክህ ሰው የሚበዛበት ቦታ እንዳትሄድ። ሲያልበኝ ውሃ ስለመጠጣትስ? እንዳትጠጣ። ይች ናት የኔ እናት። በይሳሚ እናቴ፣ ምንም አታስብ እሺ። ይኸውልሽ እኔ እንደ ንግሥት ነው የማኖረሽ። ምክንያቱም ስሜ ማን ነው? ባቱ። ትልቅ ጉራ ነበር ይሄ። ቻው፣ ራሴን ጠብቂ። በእኔ ጣዩ እሺ። ይኸውላችሁ ስልኬን አያነሱ። ምን አይነት ማተሚያ ቤት ነው? ስልካቸውን እንኳን አያነሱም። አስቸኳይ ነገር ቢሆንስ ኖሮ? ማተሚያ ቤት ምን የሚያስቸኩል ነገር ይፈጠራል? ሄሎ፣ አንድ መጽሐፍ ፈልጌ ነበር። እባካችሁ አስቸኳይ ነው። አንድ ልጅ እናቷ እንደሞተች ነግሯታል። ግን በህይወት እያለች ለምን እንደዚህ ብሎ ይነግሯታል? ትክክል አይደለም። እሺ በቃ ተረጋጊ። እኛም ልናረጋጋሽ እየሞከርን ነው። ወንድሜ ነግሮሻል፣ እናትሽ በህይወት አለች። አሁን ለእሱ ነው መጓጓት ያለብን። ማተሚያ ቤትም የሚሰሩ ሰዎች ምግብ መብላት አለባቸው። እነሱም ምሳ እየበሉ ነው የሚሆነው። የማተሚያ ቤቱ አድራሻ? እውነትና ኤረን፣ መቼ እንሂድ? በጣም አመሰግናለሁ። እስቲ ቆይ ልየው። በአስር ደቂቃ በሩ ጋር እንገናኝ። በሞተር እንሄዳለን። እሺ፣ ተስማምተናል። እሺ፣ ቻ። አንበሉን አያችሁት? በጣም ይገርማል። መረጃውን ለማግኘት ይዝሚር ድረስ ሄደ። ወንድሜ እኮ ነው። እናትሽ በህይወት እንዳለች ለማጣራት ብሎ ነው። ትክክል ነሽ። እንዴት እንደማመሰግነው አላውቅም። ሁሉ ነገር እየፈረሰ ነበር። ከዛ እሱ መቶ የትን ቀየረው። እኛም አብረንሽ እንምጣ እንዴ? አይ እናንተ ብቻ ይቅናሽ በሉ። እኔ ቀሚሴ ልቀይርና ውጭ ሄጄ ኤረን እናገኘዋለሁ። ትንሽ ዱብ ዱብ በይበት፣ ሊያረጋጋሽ ይችላል። ሂጂ። ምን እንደሚፈጠር ትነግርናለሽ? እሺ። እሺ፣ እነግራችኋለሁ። ቻው። ለአንቺ ያካፈልኩሽ ነገር በጣም ጸጽተኛል። ግን ምንም ቢሆን ታሪክ ነበረ። ለእናትሽና ለአባትሽ ክብር አለኝ።
ከአባቷ ጋር ስለአደረግሽው አስቀያሚ ድርድር ለማንም አልናገር። ማንም ስለዚህ አውቅ። ከዚህ በኋላ ግን የኔ ህይወት ውስጥ ምንም ቦታ የለሽም። ይገባሻል? ይሄ የመጨረሻው ለታይ ስነታውን እያወራች ነው? አይደለም፣ ከክፍሏ እንኳን አትወጣ። ልጄ ለምን እኛን ተናገሪን? ክፍልሽ ውስጥ መደበቅ ምንም መፍትሄ የለውም። እሺ፣ አሁን ራሱ ከክፍሌ ባልወጣ ኖሮ እኔ ብቻዬን መሆን ነው የምፈልገው። ቁጭ ብላችሁ አስቡ። ምን አድርገናት ይሆን በሉ፣ ምን አጥፍተን ይሆን ብላችሁ አስቡ። ስትፈልጉ አለቃክሱ። አሁን ምንም አይነት ጥያቄ መጠየቅ አልፈልግም፣ ግን ምን እንደሆነሽ ግራ ገብቶኛል። ልጃችን እኛ ራሳችንን ከምናውቅ የበለጠ ታውቀናለች። ምን አደረግን? ምንድን ነው ያጠፋ ነው? አልገባኝም፣ ግራ ገብቶኛል። እዛ ሲኒማ ውስጥ ያ ታያላን በሚባለው ሰውዬ ይሆን እኔን ያልሽኝ ብለሻት እንዳይሆን። እስኪ ባካት ቀልድ ቡራል። እኔ ነኝ የቀለድኩት ወይስ አንቺ ነሽ የማይሆን ስራ እየሰራሽ ያለሽው? ደግሜ ልጠይቅሽ፣ ከእሱ ጋር ምንድን ነው ያለሽ? እዚህ ድረስ የመጣው ለልጅ ብለህ ነው ወይስ ደግሞ ይህን ጥያቄ ለመጠየቅ ነው? ግን ለሁለቱም መልስ ማግኘት አልቻልኩም። ዱልና ያታናገረኝም፣ ቢያንስ እውነቱን ንገሪኝ። ከታይላይን ጋር ምንድን ነው ያለሽ? እኔ ሳላቁ የተፈጠረ ነገር አለ? እሺ ተረጋጊ። በሕይወት አለች እኮ፣ ደህና ናት። ዝም ብለሽ መጥፎ ነገር አታስቢ። እስቲ ተረጋጊ፣ ተረጋጊ፣ ተረጋጊ። ቀስ በይ፣ አይዞሽ። ተረጋጊ፣ ተረጋጊ፣ ተረጋጊ። ጉንሳን፣ አስደነገጥከኝ እኮ። አላየውም ነበር። ምንድን ነው እየተንቀጠቀጥሽ ነው? እየተንቀጠቀጥኩ ነው? አላውቅም። ጉንሳን፣ ደህና ነሽ? ጥሩ ነገር እየተፈጠረ ነው። ደውዬ ነበር። አልደወልኩም? ልደውልልህ ነበር፣ ሌላ ቦታ ነው የደወልኩት። እንደዛ ነው። ማተሚያ ቤት ስልኩን አላነሱም። ቢያነሱ ኖሮ ማወቅ እችል ነበር። ግን በፍጹም ስልካቸውን አያነሱም። ለምንድን ነው ማያነሱት? ሰው በአስቸኳይ መጽሐፍ ቢፈልግስ? ሳስበው ጎንካ ትክክል ናት። ምናልባት ርቧቸው ምሳ እየበሉም ይሆናል። መልካም ቀን እህቴ። ባቱ አዲ ሙትሉክ። አዲ ሙትሉክ፣ ሁለት ቃላት መጽሐፍ። ምን እያልሽ ነው? እናቴ ናት የጻፈችው። ምን? እናቴ ኢስታንቡል ነው ያለችው። ምን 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 ምን? ቆይ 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 ቆይ፣ ምንድን ነው ያልሽው? አባቴ ደግሞ በጣም የሚገርም ክፉ ሰው ነው። እናቴ ዝሚር እንዳልሽ አስመስሎ አሸኝ፣ ግን በሕይወት አለች። እናቴ ኢስታንቡል ናት። ይሄን ማወቅ ችያለሁ። በጣም ደስ የሚል ዜና ነው። ደስ ብሎሻል? እና ምን እየጠበቅን ነው ታዲያ? ሄደን እናትሽን እንፈልጋታ። እውነት በጣም ነው ደስ ያለኝ። ስለዚህ አሁን እዚህ ምን እንሰራለን? በይ እንሂድ። ኩምሳልን ትችላለህ? ላስረዳ። መጽሐፍ ላይ የነበረው ደብዳቤ አስታውስከው? አባቴ ደብዳቤውን ቀይሮት ነው። ኢዝሚር እንዳለች አምኜ ተመልሼ እንዲሄድ ማለት ነው። ኤረን ደብዳቤውን አገኘው። ኢዝሚር ሄዶ አባቴ እየዋሸ እንደነበረ ማወቅ ቻለ። ኢዝሚር ድረስ ላንቺ ባቱ። ኤረን አባቴ እንዳታለለኝ ነገረኝ። ማተሚያ ቤት ደውዬ እናቴ እንደሞተች ነገሩኝ። ኤረን ግን እንዳለችና ኢስታንቡል እንደምትኖር ነገረኝ። ለዛ ነው እሱ የታሪኩ አካል የሆነ ሁሉን ያውቃል። እና የምትፈልጊያት ከእሱ ጋር ነው? ከአንተ ጋርም ባቱ። አንተንማ ጥዬ አልሄድም። ምሳል እንሂድ ባቱ። እባክህን አብረኸኝና። አይ ችግር የለውም፣ ሄዶ እኔ በኋላ ደውላለሁ። አንቺ በጣም ደስ ብሎሻል። መልካም እድል ምሳል። ባቱ፣ ሁለታችሁ ችግር እንዳለባችሁ አውቃለሁ። ምናልባት በእኔ ግን እመነኝ፣ ይህ ስለ እናቴ ነው። እናቴ አታስቢ፣ ስቀልድ እኮ ነው። እውነት ለአንቺ በጣም ደስ ብሎኛል። እንደምታገኛት እርግጠኛ ነኝ። መልካም እድለሽ። አመሰግናለሁ። እነግርሃለሁ። እሺ
ነገ ነው አይደል? ኡፍ ፌስቲቫል አሉድም። አይገርመኝ። አንቺ ግን ምን ይሆን የማትጠዩ? መተኛት። ምንድነው የምትወጁ? መተኛት። እኔስ? ትንሽ ብቻ። እንዴ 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 ቀስ በሉ እንጂ። እንደዛ ማድረግ እንዴት ያሳፍራል? ቀዶ ጥገና እየሰራላት መሰለው እንዴ? ከተወሰኑ ቀናት በፊት እንደዚህ አይነት ነገር አይቼ ነበር። ያ ግን ከዚህ መጥ የተሳሰበ ነበር። ሴራ አሁን እንዳልደበድብሽ እና ዘኪ ምን ሆነ? አታስቢ አልናገርብሽ። አንድ ላይ ናችሁ እ የተፈጠረ ነገር አለ? ስለምንድን ነው የምታወሪው? እንደዛ አታውሪ። እሺ ከምሬ ነው። አንድ ላይ ናችሁ? አይ ያው ትልቅ ነገር አይደለም። እኛ አንድ ላይ አይደለንም። አንድ ነገር አለ ግን እሱም ማሳዘን አልፈልግም። ገባሽ? አልተረዳሽኝም። ተይው በቃ። አዎ ገብቶኛል። ከሱ እየሮጥሽ ነው ያለሽ። ግን ለምን? ምክንያቱም ፍቅር እንዳይዝሽ መፈቀር ትፈሪያለሽ። እንቅልፌ መጥቷል እባክሽ ሂጂ ልተኛ። ርዕስ አትቀይሪ፣ ከእውነቱ አታመልጭ። ከዘኪም አታመልጭ፣ እየመጣ ነው። ውይ እንደ ጅል እጁን ያውለበልባል። ጥሩ ሰዎች እጃቸውን ያውለበልባሉ። ጥሩ ሰዎችን መጉዳት አልፈልግም። ገባሽ? እሺ እኔ ሄድኩኝ። ሴራ ወዴት ነው? ሴራ ቻው። ሴራ ሰላም ጎንካ። እንቅልፍ አልመጣም? እኔ እንቅልፍ አልመጣም። እንቅልፍ ይመጣል። ልተኛ ነው። ምን ልጆች? ሰላም። ነገ እንደሚጀምር ታውቃላችሁ። እናም እንደ እናንተ አይነት ሁለት የሚረዱን ተማሪዎች ያስፈልጉኛል። እናም በአሁን ሰዓት ግቢ ውስጥ ሆናችሁ ትንሽ አግዙን። እንሂድ። እንቅልፍሽ መጥቷል ነበር እንዴ? ሄሎ። እሺ ደህና ነህ? አዎ ደህና ነኝ። ደህና ትመስያለሽ። ምን ተገኘ? አንተ ልጠይቅህ እንጂ ምንድን ነው? እኔ ጋር ምንም ችግር የለም። ማወቅ አለብኝ። ምን እንደሆነ ማወቅ አለብኝ። ምኑን? ምን እንደሆንክ? አረ ምንም አልሆንኩም። በፈጣሪ ምንም ልክ አይደለህም። አቁም አቁም። ምን እንደሆንክ ትነግረኛለህ። ከኋላ እንድሮጥ ትፈልጋለህ? መሮጥ አልችልም፣ መሮጥ አልችልም። ቮሊቦልና ቴኒስ መጫወት እችላለሁ፣ ግን መሮጥ አልችልም። ምናልባት አንድ ነገር ልበልህ። አንድ ያናግረኝ። ምንድን ነው? ችግር አጋጥመዋል። ልረዳህ እየሞከርኩ ነው። ይኸው። ምን እያደረግክ ነው? ልታሸክሜ ነው እንዴ? ለምን ትሰጠኛለህ? አንድ ያዣቸው። ባቱ ስማ፣ ሴት እየሆንክ ነው። አሁን እንደ ሴት እየሆንክ ነው ያለው። አንተ ወንድ ነህ። ችግርህን ንገረኝ። ወንድ ከሆንክ ሁሉንም ንገረኝ። ይሄ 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 ነው በለኝ። በል ንገረኝ። ስለ ኩምሳል ነው? እሺ ስለ ምንድን ነው? ስለ እናት ነው? ደህና ነች? አይደለችም። ጨምርበት። ከያዝኩ ያቀር የውስጥ ሱሪውንም ጨምርበት። በል እንጂ ንገረኝ። በል እየጠበቅኩ ነው። እናቴ መጣችና ቤት ተከራየሁ። እሷ ግን አልፈለገችም። አሁን ደግሞ ከአጎቴ ቤት ወጥተን እንድንከራይ ትፈልጋለች። እንፈልጋልና ምንም ማለት አይደለም። እንዴት? ይህን ያህል ቀላል ነው? አዎ ቀላል ነው። ድረ ገጽ ላይ አለ። እውነት? ተያዥ፣ ገንዘብ፣ ደላላ፣ በጣም ብዙ ነገር አለ። ታውቂያለሽ? ከባድ አይደለም። አሁን ለእኔ ቶ የሚገርመው ነገር እዚህ ስልክ ላይ ስንት ቁጥር እንዳለ ታውቃለህ? ስንት? ያው ልነግርህ አልችልም፣ ግን በጣም ብዙ ነው። ብዙ ነው ያለው። ሄሎ፣ ሰላም። ሴራ ዮክስል ነኝ። አንቺ እናት ነሽ? እናት የሀያ ዓመት ወጣት አይደለሽም። ይህንን ሕፃንነት ወደ ሰጠዩ ኃላፊነት አለብሽ። አንተ ማን ሆነህ ነው ስለ ኃላፊነት የምታወራው? የእሷ ጉዳይ አሳስበው ያውቃል? ባቱ ከመጣ ጀምሮ እኮ ጠፍተሃል። ታይላን ወደ ውስጥ ግባ። ይሄ ላንቺ ነው። ይሄ ደግሞ ድብርት ለያዛት ልጅሽ ነው። የእኔም ልጅ ሁሉ ጊዜ ነው ድብርት የሚይዛት። አሪፍ መድኃኒት ነው። ቸኮሌት። በትክክል። በጣም ደግ ነህ። አመሰግናለሁ። በጣም ጥሩ፣ በጣም ጥሩ። ለሁለታችሁ ማጨበጨብኩ። ብራቮ። አቶ ታይላንድ የኢፔክን ትኩረት ለመሳብ ሲል ጥሩ ሰው ለመሆን እየሞከረ ነው። እና ኢፔክ ደግሞ ውር ስለሆነች
ይህንን አታውቅም። ምን እያደረገ እንደሆነ አልገባትም። ወይኔ ፒክ፣ ጥሩ ነው ጥሩ ነው። እንኳን ደስ አላችሁ፣ እንኳን ደስ አላችሁ ሁለታችሁም፣ እንኳን ደስ አላችሁ። ምን አይነት ሰው ነው ግን አንተ? በጣም ደስ ኪራስን። እይ እንዴት እንደሚያደርግ ያማ። ትልቅ ሰው አይደለም ይኸው። በዚህ ነገር የተኛችሁን ልጅ የረበሽካት። አቶ ታይላን አንድ ጊዜ ላናግርህ። በሚገባ እኔንም በጣም አሳስበሽኝ ነበረ። ደስ እንዲልሽ ዶሎና የሚል ስም ያለበትን መርጬን ያመጣውልሽ። አመሰግናለሁ፣ በጣም ደስ ይላል። አመሰግናለሁ። ቆይ እስኪ ይሄ ድብርት የሚሉት ነገር ምንድን ነው? እባክሽ ንገሪኝ፣ ምንም አልገባኝም። ጥሩ ከሆነ እኔ የሚያዘኝና አንድ አይነት እንሆናለን። እስኪ ልሞክረው፣ ንገሪኝ እባክሽ። ያታስቀኝ፣ እኔ ለራሴ ተናድጃለሁ። ያ ኤረን ነው አደለ ጉዳሽ? በእርግጥ ራሴ ነኝ። ሁላችንም ተጎድተናል። ዶሎናዬ ስሚኝ ልጄ፣ አንቺ ልዩ የሚያደርግሽ አንድ ነገር በማንም ፊት ምንም ቢፈጠር የምታሳየው ጥንካሬ ነው። እሺ፣ ምክንያቱም ሁኔታሽ የራሳቸው ጉዳይ ነው የሚለው ምን ያህል ብርቱ እንደሆንሽ አሳያቸው። እዚህ ክፍል ውስጥ ደብሮሽ የምትቀመጭ ከሆነ ግን ያሸንፉሻል። አሁን የድሮዋን ዶሎና እንድትሆኝ 5 ደቂቃ ሰጥቼሻለሁ፣ ተጠቀሚበት። ከአሁን በኋላ እዚህ ክፍል አትቆይም፣ ገብቶሻል? እንግዲህ ከዚህ በኋላ እንደዚህ ተደብረሽ ማየት እንደማልፈልግ አውቀሽ 5 ደቂቃሽን ተጠቀሚ። በይ ስማኝ፣ ሁለተኛ እዚህ ቤት እንዳትመጣ። ስማ አፍሯል፣ አሁን እንደዚህ መሆን ለማንም እየሰራኩ አይደለም። ይህን መረዳት አለብህ። በፈጣሪ ስም ማን ተጠቀመ እስኪ ንገረኛ። በጣም ጥሩ፣ አሁን በደንብ ተጨቃጨቁ። ይሄ ጠንካራ ያደርጋችኋል። ይህንን ለእናንተ ማስታወሴ ጥሩነቴ ነው። ደህና ሁኑ። ቻው። በጣም ነው ግራ ያጋባችኝ። እኔ ሴት ልጅ ማሳደግ እንዴት እንደሆነ በደንብ ይገባኛል። ለማንኛውም መላ ተገኝቶላታል። በቀስ ያደረግኩት እናቴን የበለጠ ለማወቅ ነበር። አንድ ላይ ባንሆንም እንኳን ልቧን ለማየት ስል ነበር። በአጭር ጊዜ ውስጥ ወደ እናቴ አንድ እርምጃ እየቀረብኩ ነው። በጣም ነው የጓጓሁት። ሰላም፣ እንዴት ናችሁ? ስለ አዲሙ ትልልቅ መጽሐፍ ነበር። አንድ ሰው ለጓደኛዬ የመጽሐፉ ደራሲ እንደሞተች ነግሯት ነበር። ነገር ግን ልክ አይደለም። መረጃውን እንዴት አገኛችሁት? ለእንደዚህ አይነት መረጃ ጥንቃቄ ማድረግ ነበረባችሁ። አንዳንድ ሰው በእንደዚህ አይነት ነገር ይጎዳል። ይህን ችላ ማለት አልነበረባችሁም። እሺ፣ በሕይወት እንዳለች እናውቃለን፣ አታስቢ። ለተፈጠረው አለመግባባት ይቅርታ እንጠይቃለን። ነገር ግን ደራሲዋን በአካል አናውቃትም። መረጃውን የሚያገኘነው ከኤዲተሯ ነው።
ከፈለክሽ ኤዲተሯን አድራሻ ልሰጥሽ እችላለሁ። በዛ መንገድ ብቻ ነው ልተባበርሽ የምችለው። እባክሽ እርጂ። ከእናቴ ጋር ይተዋወቃሉ? ኤዲተሯ ከእናቴ ጋር ይተዋወቃሉ? አዎ በሚገባ። ከኤዲተሯ ለጥያቄሽ መልስ ታገኛለሽ። ግን ላስጠንቅቅሽ፣ በጣም ቁጡ ሰው ነው። ስለዚህ ተጠንቀቂ፣ በጣም ከባድ ሰው ነው። ሰውየው በተውሎ የምናደድ አይነት ሰው ነው። እንኪ ለእናቴ ስል ነው። ስለዚህ አሁን ምንም ነገር አያግደኝም። እንሂድ። ደህና ነው። ናይንን ኢና በጣም ብዙ ቤት ነው ያገኘውልህ። ከነዚህ መሃል አንዱ ያንተ ሊሆን ይችላል። ሶስት ነው ያሉት፣ ግን እናገኛለን። ጥሩ ቤቶች ናቸው። ናይ ና ውድ ናቸው አይደሉም? ርካሽ ናቸው። ከሰው ሰው ይለያያል እንዴ? አንድ ሺህ ሊሬ እኮ ነው የሚለው። እንደ አንድ ሺህ ሊሬ አታስበው። እኔ ወደ 700 እንዲያወርዱ ላደርጋለሁ። ይሄ እንዴት ነው? እሺ፣ ይሄ ምንድን ነው? ሳሎኑ ነው ወይስ መጸዳጃ? እሺ፣ ይሄስ? አያምርም። ይሄኛውስ? ግቢ ራሱ አለው። እናትም ትወደዋለች። በጣም ነው የሚያምረው። ይሄኛው ጥሩ ነው። እናቴ ግቢ ትወዳለች። እዚህ ላይ ሻይ አፍልታ እረፍት እያደረገች መዋል ትችላለች። በጣም ጥሩ። እንደዚህ ነው ምን ማለቴ። አሁን ትክክለኛው ስሜት ላይ ነው። ተስፋ ይኖርህ። ቤቱን እንከራይና ማታ ማታ እንዝናናበታለን። እኔ እሳቱን እንደዚህ አራግባለሁ። በስጋ ጥብሴ ጣትን ነው የምትቆረጥመው። በጣም ብዙ ሚትቦር አራግብ ያለሁ። ጣዕሙ የሚመጣው እኔ ሳራግብ ነው። በጣም እያወራሽ ነው ሴራ። ውረጅ እስኪ። አሁን ከዚህ እንሂድ። እንሂድ። ልብሱስ? ተይ እባክሽ፣ እሱ ምንም አይሆንም። ካልሲዬን መስረቅ የሚፈልግ ካለ ይውሰድ። ምንድን ነው ይሄ? ፈጣሪ ሆይ ይሞቃል። ቆዳችን እኮ መቃጠሉ ነው። ባህር ውስጥ ዘልዬ ልገባ ነው። በጣም ነው የሚሞቀው እኮ። እስኪ አንድ ጥያቄ ልጠይቅ። አይደክምህም እንዴ? ለምን ውዴ? ብዙ ማውራት ታውቂያለሽ። አንዳንዴ ይደክመኛል። አንዳንዴ ባይገርምሽ ኤረን ራሱ በእንቅልፍ ልቤ እንደማውራ ነግሮኛል። እስኪ ለትንሽ ጊዜ ዝም በል። እሺ፣ ከአንድ ጥያቄ በኋላ ዝም እላለሁ። እሺ፣ ይሁን፣ ጠይቀኝ። እሺ ጎንካ፣ ጠዋት ኢንተርኔቱ ፍቅረኛ እንዳለኝ ጠየቀኝ። ምን ብዬ ልመልስ? አንድ ላይ ነን እንዲህ አሁን። አሜሪካ ያሉ ሰዎች መልሴን እየጠበቁ ነው። ምንም መልስ ስለሌለኝ እንቅልፍ አጥተዋል፣ እየጠበቁ ነው። ምን ልበል ታዲያ? በኋላ እንነጋገር። ጎንካ፣ እየቆየን እኮ 2036 ሊመጣ ነው። መቼ ነው የምንረጋጋው? እናውራውና ይለፍ። እባክሽ አሁኑኑ መልሽልኝ እንጂ። እሺ፣ የእናንተ ስራ ይሄ ነው። ግድግዳውን በተለያየ ቀለም ትቀቡታላችሁ። ይሄ ግድግዳ ለፌስቲቫሉ ብቁ መሆን አለበት። እንደፈለጋችሁ አድርጋችሁ ቀቡት። ብልግና ካልሆነ በስተቀር ማንኛውን ነገር ትችላላችሁ። ገባችሁ? በሉ ጀምሩ። ትልቅ ነገር እጠብቃለሁ። እናመሰግናለን። ምስጋና ለፈጣሪ። ስጪኝ። እንካ፣ ይሄ አንተ ነው። እሱ ያንቺ ነው። እንሂድና እንልበስ። በጣም ብዙ መስራት ያለብኝ ስራ አለ እና ገና አልጀመርኩም። አሁን ብጀምረው ራሱ እንዴት እንደምጨርሰው አላውቅም። እኔ ላግዝሽ። እገዛችሁ አያስፈልገኝም፣ እኔ ራሴ እሰራዋለሁ። ይቅርታ አድርጉልኝ፣ አሁን ልሄድ ነው። የተረገመ ስልክ ደግሞ ጠራ። ምንድን ነው? የምን ልምምድ? የኔ ነው? የኔ ልምምድ ነው? እሺ፣ መጣሁ። እሺ መጣሁ አልኩ እኮ። እሺ እየመጣሁ ነው። በቃ ልምምድ ነበረብኝ ለካ። ተነስ በለ እንሂድ። ታይላንድ። ይቅርታ ይቅርታ። ቡራል፣ አሁን ግርግር አትፍጠር። ሂድ እባክህ፣ ሂዳ ስሚ፣ በጣም አምንሻለሁ።
ልታናጅኝ እንደሆነ በደንብ አውቃለሁ። ከሱ ጋር የምትሆኚ ልታናጅኝ እንደሆነ በደንብ አውቃለሁ። አሁን መሄድ አለብኝ። ለምምር ስራ አለብኝ ነው እንጂ በፍጹም አልሄድም። ለማንኛውም ሄርኩ ደህና ዋይሽ። እሺ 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 እንግዲያው ምን እንዳግዝሽ ትፈልጊያለሽ? አንተስ ምንም ስራ የለብህ? አይ ዛሬ ምንም የለኝም። ምክንያቱም እነቴን ነው ምልሽ አንቺን ለማገዝ ብቻ ነው ዛሬ እዚህ መጣሁት። ታይላን እነቴን ነው ምንም እርዳታ ያስፈልገኝም። ከባድ ዕቃ ማንሳት ላንተ የሚከብድሃል። እንደዚህ ማጥበይ እኔ እኮ የሰውነት እንቅስቃሴ መምህር ነኝ። የራስ ጉዳይ ፀሐይ ስለሆነ ግን አይታየኝም። አንተ ግን ምን አይነት ሰው ነህ? በልጣ ዛሌ ምንድነው? አይሆንም፣ መውጣት አልችልም። ከፍታ እንደምፈራ ታውቂያለሽ። ጠለቅ ብለን ብናይ መሳለም ፈራ ይሆናል። ይሄ ደግሞ ምን አይነት ነገር ነው? ተረጋጊ ተረጋጊ፣ እኔ ጨርሰዋለሁ። ምንም አታስቢ። እንዴት ብለን ነው? ቶም ሶየር ማ ምንም አታውቂም ጎንካ፣ ብትሞች ይሻልሻል። እየቀለድኩ ነው። እንዳትሞች እኔ ያዝናለሁ። እንዳትሞችብኝ ልንገርሽ፣ ቶም ሶየር የሚባል አንድ ፊልም አለ ገባሽ? አንድ በጣም የሚሞቅ በር ላይ ግድግዳውን በሙሉ ቀለም መቀባት ነበረበት። አይገርምሽም? ልክ እንደኛ። ታዲያ ምን አደረገልሽ? ምን አደረገ? ለሌሎች ልጆች እነሱ እያደረጉት ያሉት ነገር እንዴት ደስ እንደሚል ይነግራቸዋል ማለት ነው። ያደንቃቸዋል። ተመልከች። ቀለም መቀባት እንዴት ደስ ይላል ባካችሁ። የሚፈልግ ሰው ከኛ ጋር አብሮ መቀባት ይችላል። ማንም መሳተፍ ይችላል። ከምግብ በፊት 100 ጊዜ እንቀባለን። አትስሉ እናንተን ነው። እሺ ስሙ፣ ምን እየሰራችሁ ነው? ዝም ብላችሁ እያያችሁ አትሳቁ። ታግዙናላችሁ ወይስ አታግዙንም? የማያግዝ ሰው ካለ ወደ ፌስቲቫሉ አይገባም። በሉ አሁን ሁላችሁም ተነሱና ብሩሽ ያዙና መስራት ጀምሩ። በሉ ተነሱ፣ በሉ ፍጠኑ፣ ተነሱ። አዎ ተነሱ፣ ጀምሩ። አየ ላንቺ ክብር እንዳለኝ አምኛለሁ። እሺ የሆነ ፊልም አለ እና ፊልሙ ላይ ትዕይንት አለ። ምን እያደረክ ነው? ፊልሙ ላይ ያለውን ትዕይንት
ሰና ሸከር መንገድ ወይኒ በጣም ንጎጎት እናቴ ልትኖር ትችላለች ስለ አዲሱ መጻፍ ያወራች ልቤ ራሱ እየመታ ነው ለምን እንደሆነ እንደዚህ ሆነት በይ እንደዚህን ቅጽበቶች ቋሚ እናድርጋቸው አንድ ቀን ይሄንን ፎቶ ታይና እነዚህን ጥሩ ቀናት ታስተውሻቸዋል ፍለጋችንን ታስተውሽበታለሽ በሆነ ጨረሻ ያነሳው ፎቶ ምን አሁን ነው ያነሳው? አዎ አሁን ነው ያነሳው። ኦዛ ሸርድ ፐብሊሽንግ የሚባል ነገር አለ፣ ቴክኖሎጂ የሚባል ነገር ገባ። እሱ የሚያነሳው ፎቶ ወደ እኔ ይመጣል፣ እኔ የማነሳው ደግሞ እሱ ጋር። እኔ አረሳውም፣ እሱ ግን ደደብ ስለሆነ እንደማየው ረስቶታል። እኔ አላምንም። ተሽሎኛል ስለ አንድ ፎቶ እንደዚህ ያስከፋኛል። ምን እንደማደርግ ራሱ አላውቅም። በአንድ ፎቶ ቀኔን ሁሉ ያበላሸዋል፣ ስሜቴ እንደዚህ ይጎዳል። ኦዛ እንደማስበው ጠንካራ አይደለም ማለት ነው። እሺ ደረሰን። ይሄን እዚህ ጋር አስቀምጣው። ማተሚያ ቤት ያለች ሴትዮ ስላለችው ነገር ምን እናድርግ? ቁጡ ነው ምናምን ስላለችው ነገር ይኸውልህ፣ ይሄ በጣም ወሳኝ ነገር ነው። እኔ ጥያቄዎችን ጠይቃለሁ፣ ከዛ እሱ አንድ በአንድ ይመለሳቸዋል። እሺ ግን ምንም አይነት አስኪ ነገር አናድር። ቤቱ የሚከራይ ነው እና እናማ ቤቱን ልንከራይ ነው እንላለን። እንደዚህ አይነት ነገር ያስፈልገን። እባክህ ምንም ነገር አናድርግ። እና ተከተለኝ፣ እንደዚህ አይነት ነገር አውቃለሁ። እንደፈለግሽ፣ ግን አስጠንቅቄሻለሁ። ምን ፈልጋችሁ መጣችሁ? ቆይ ሰው ማረፍ አይችልም እንዴ? ተናገሩ እንጂ። የሆነ ነገር ለመሸጥ ከሆነ ሄዱልኝ። አይደለም አቶ ባዲርኛ፣ እኛ የመጣ ነው ቤት ለመከራየት ነው። ምንድነው ያልሽኝ? ይሄን ቤት ለመከራየት ነው የመጣ ነው። አቤት አቤት። ተናዶብን ነው ወይስ አይሰማውም? አልገባኝ። አልሰማም። ቆይ ቤቱን ነው ቤቱን ለመከራየት ነው። ተጋብታችኋል? አዲስ ሙሽሮች ነን። ጥሩ ጥሩ። ለወንደ ላጤ አላከራጅም። በሉኑ ወደ ውስጥ ግቡ። ይኸው ሸከር መንገድ። የመንደሩ ስም ደስ ሲል፣ ቤቱም ደስ ባለ። ሁሉንም ነገር እያገናኘች ነው። ባቱ በዚህ እድሜ ነጭ ናጫ ነ ይሄ እና ምን ድረም ሰራው? እኔ የኮንስትራክሽን ተቆጣጣሪ። ምን አልከኝ? ተቆጣጣሪ ነኝ ኮንስትራክሽን። እሱ ደግሞ ምንድን ነው? አላውቅም ይመጣልኝ። አንቺ ደግሞ ምን ድረም ሰሪው? እኔ የጥርስ ሐኪም ነኝ። አሃ የጥርስ ሐኪም። አጋዥ ያስፈልገኛል። ጥርሴን በጣም ነው የሚያመኝ። የመንጋጋ ጥርሴ ሲበቅል በጣም ነው የሚያመኝ። መንጋጋ? ጌቴ መንጋጋ ሲበቅል የሚያስቸግረው የ20 ዓመት ወጣቶችን ነው። የኔ ውድ የመንጋጋ አበቃቀል ከእድሜ ጋር ምንም አይገናኝም ብለሽኝ እንደነበረ ረሳሽው እንዴ? አዎ አዎ፣ ትክክል። መንጋጋ ሁሉንም ነው የሚያስቸግረው፣ ወጣቶችንም አዛውንቶችንም። አንድ ቀን ቢሮዬናና እንነግረዋለን። ከአሁን በኋላ እንዳያምን እናደርጋለን። አንተ ምንም አታስብ፣ ይሄ በጣም ቀላል ነው። አይ አይ አይ፣ እንደዛማ በፍጥነት አይሆንም፣ ከባድ ነው። እንደው ግን መጀመሪያ እስቲ መርምሪኝ። መሳሪያን ሳልይዝ ምርመራ አላደርግም። በጣም ይቅርታ አባቴ። መሳሪያ አስፈልግሽም፣ ከባድ አይደለም። እስቲ አሁን ነይና ጥርሴን እዩ። እዩ እንዳይለስ ነው። ታዲያ ይለታ። እሺ ይሁን። እሺ እሺ። አቶ ባህዲር ትንሽ አፍህን ዝጋ። እንደዚህ አይነት አፍ ጥርሱ ራሱ ለማምለጥ ይሞክራል። አፍ ውስጥ መቆየት አይችልም፣ በትንሽ ጊዜ ውስጥ ይጠፋል። ስለዚህ ዝጋው። አየር ራሱ ይጋጫል። ማይ ጉድ
እሺ በጣም ጥሩ ምንድነው ስራ ጌታዬ ምን አልከኝ ያንተ ስራ ምንድነው ልትነግረን ትችላለህ የመጻፍ ኤዲተር ነኝ አአ ሰማየረኔ ሰውዬ ኤዲተር ነው ታውቃለህ ሁሉ ጊዜ ማታ ማታ መጻፍ ሳልይዝ እንቅልፍ አይወስደኝም መጻፍ ማንበብ አለብኝ አዎ እንደዛ ናት እንደዛ ነኝ ለየትኛው ማተሚያ ቤት ነው የምትሰራው ይሄን ልትነግረን ትችላለህ ሮል ማተሚያ ቤት አአ እኔ አላምንም ይሄ በጣም የሚያስደንቅ ነው አዎ ይገርማል ምክንያቱም ባለቤቴ አሁን አንተ ካልከኝ ማተሚያ ቤት ታተመ መጽሐፍ ያነበበሽ አዲሙትሉክ የዛ መጽሐፍ ኤዲተር እኔ ነኝ እኔ ይሄንን አላምንም ምን አይነት አጋጣሚ ነው ይሄን አጋጣሚ ያየህ አይደል የረ ታዲያ ደራሲውን እንዴት ማወቅ እችላለሁ እንዴት ላገኘው እችላለሁ ደራሲውን ታውቀዋለህ እባክህ በጣም እፈልገዋለሁ ከደራሲው ጋር አልተገናኘንም እንደሞተ እንዲታወቅ ነው የሚፈለገው ሚስጥራዊ ነገር ነው እንዴት ነው ከደራሲው ጋር የተዋወቀው ያው በኢሜል ነው የምንነጋገረው የደራሲውን ፊት ራሱ አይቼው አላውቅም ምን አይነት ራሱ እንደሆነ አላውቅም የደራሲው አድናቂ ነኝ እንደው ፊርማውን መጠየቅ እችላለሁ እንዴት ብዬ ነው ደራሲው ነው የማገኘው አሁን የደራሲው ድርጅት የሚያዘጋጀው አንድ ድግስ አለ ምናልባት ደራሲውም ሊታደም ይሆናል እኔ መሄድ ፈልግ ነበር ግን ከ5000 ሊሬ በታች የሚለግሱ ሰዎች እዛ አስፈልጉ አሁን ደግሞ ገንዘብ ያነሰኝ ነው ታስበው አቅሙም የለኝም ቆይ ግን እኔ እኮ ነው ጥያቄ መጠየቅ ያለብኝ እናንተ አይደላችሁም አንዴ ኢሜል ላይ ያለው ኢሜል ሰውዬው እኮ ኮምፒውተር ምን ነው እንፈልገው ኤረን ተነስ እናንተም ለቤቱን የመጣችሁት አዎ ጌቴ እሺ እንግዲህ ሌሎችም ውስጥ አሉ ከእነሱ ጋር ስጨርስ አናግራችኋለሁ ትንሽ ጠብቁኝ እሺ እሺ እንዴት ነው ተጋብታችኋል ግን አይ ከእናቴ ጋር ነው የምኖረው ከእናቴ ጋር ነው ጥሩ ሁሉም እንደዛ ነው የሚሉት ኮሌክተር በኋላ ግን እናትየውን አናገኛትም እናትም ቤት ውስጥ አትኖርም በየቦታው ቢራ ጠርሙስ ነው ቁምጣ የለበሱ ሴቶች ብቻ ነው የሚታዩት ምን ቁምጣ የለበሱ ሴቶች ምን እያልክ ነው አባባ የት ነው ያለው የት አድርጎት ነው ምንም የለም እሱ ጋር ይህንን አልቀበለውም ቤቴ ለባለ ተዳሮች ብቻ ነው ማከራየው በሉ ሂዱልኝ ከዚህ ጌታዬ በጭራሽ አልገባህም እሱ እኮ እጮኛዬ ነው እኔ ወደፊት ባሌ ነው እጮኛዬ እናቴን በጣም ነው የሚወዳት እናቴ ብቸኛ ናት ስለዚህ ግቢ ያለው ቤት ልንከራይላት ፈልገን ነው እናም ይሄንን ቤት ስናየው በጣም ስለወደድ ነው እንደዛ ነው ጌታዬ እና ቁምጣ የሚለብሱ ሴቶች የሉ በቁምጣ ተለክፈዋል ጌታዬ ከቁምጣ ጋር ያለህ ነገር ምንድን ነው ማወቅ ፈልጌ ነበር ምንድን ያልከኝ እኔ እያልኩ ያለሁት ቤት ውስጥ ቁምጣ የሚለብሱ ሴቶች የሉም ቁምጣ መልበስም አንወድም አሃ እሺ ጥሩ ይሄን ልጅ አልወደድኩትም አንቺ ግን በጣም ወድጀሻለሁ የኔ ውድ ልጅ በጣም ጥሩ ነገርን ያገኘው በሷ በኩል ለማንኛውም ጨርሼ እመጣለሁ እሺ የሆነ ግራ የገባው ሰውዬ ነው ሁሉም አከራዮች እንደዚህ አይደሉ እንዴ ገንዘብ ስትከፍለው ዝም ይላል ነገሩ የተለመደ ነው ከሆነ እድሜ በኋላ ጭንቅላት ያብዳል ሄደን እንቀመጥ ምንድን ነው ምን እየሰራችሁ ነው ሁሉም ነገር በአቧራ ተሸፍኗል እያጸዳን ነው አዎ አቧራ አለው አቧራ መጀመሪያ ቤቱን ተከራዩ ከዛ በኋላ ታጸዳላችሁ ልክ ነው ውጪ አንድ ጥንዶች አሉ ተወዳዳሪዎቻችሁ ሁለታችሁንም አንድ ጥያቄ እየጠየኳችሁ ነው በህይወቴ ብዙ የተጋቡ ሰዎች አይቻለሁ የተጋቡትም ይመጡና ሳምንት ሳይሞላቸው ይፋታሉ ከዛ ቤቱ ደግሞ ባዶ ይሆናል የቢራ ጠርሙሱንም ቁምጣውንም የምሰበሰበው እኔ ነኝ የት ነው የተዋወቃችሁት ኢስታንቡል በኢስታንቡል እና በኢዝሚር መካከል ያለው መንገድ ለስንት አመታት 12 ዋው ወደ ሌላ ርስ ብንሻገር ምን ይመስላል አይሻል ቆይ የምትወዱት ምግብ ምንድነው ተቀበሉ የምትወዱት ሙዚቃኛ ማን ነው
ከናንዶግሉ እሺ የምትወዱት ስንስሳ አውራሪስ አልተጋባችሁም ማለት ነው ኦይኔ አይ እንደዛማ አታስብ እኔና እሷ እዚህ ስንመጣ እጅግ በጣም ደስ ብሏት ነበር ምክንያቱም ይሄንን ቤት በጣም ነው የምትፈልገው አዎ ስለኛ ላስረዳ የተገናኘ ነው እሷ ደስታን በጣም እየፈለገች ሳለ ነው እኔ ያለምንም ትርፍ እርዳታዬን ሰጥቷት ፈገግታዋን ማየት ነበር የምፈልገው ፈገግ ስትል አበቦች ያብባሉ ግቢ ነበር የፈለኩት ከዛ ሳላስበው የሆነ ስህተት ሰራ ምናልባት ደግሞ ነገሮች የተለያዩ ይሆናል ለሚስቴ ስላለኝ ፍቅር ብነግር ደስ ይለኛል ብዙል ነበር እና ስለኛ ፍቅር ታሪክ ምን ያህል እንደምወዳት ግን ደግሞ ያን ያህል ጊዜ የለም ይሄ ፍቅር ነው ይሄ ፍቅር ነው አሁን ደግሞ ውጭ ያሉትን ጥንዶች አንዳንድ ነገር ላናገር ጊዜው የነሱ ነው ገነ በዚህ ንግግራችሁ እናንተ ሳታሸንፉ አትቀሩ እስቲ ብቻ እናየዋለን መጣው እሺ ቶልቤ ብዙ ሰዓት የለንም እሺ ክፈችው ይገርማል እንደዚህ አይነት ነገር አይቼ አላውቅም ሚስቱን ይሄን ያህል የሚያፈቅር ሰው አጋጥሞኝ አያውቅም ይገርማል አሁን የተወሰነ ጥያቄዎችን ጠይቃችኋለሁ እዩሎት እኛ ቤት ልንከራይ ነው የመጣ ነው እርስዎ ትዳር አገናኝ ነዎት እንዴ እስኪ ንገሩን ምን አልከኝ በቃ ይተውኝ ምንም እየሰሙኝ አይደለም ቤቱንም ለእነሱ ይስጧቸው እኔ ምንም አልፈልግም ተው እሺ ለእኔ ተው አባቴ ጥያቄዎቹን እኔ በደንብ አድርጌ መልሳለሁ እባካችሁ አትንሾኳሾኩ የምትሉት በደንብ ይሰማኛል እሺ ጥያቄዎቹን እኔን ጠይቁኝ እኔ በደንብ መልሳለሁኝ እሺ እስቲ ንገሪኝ እንዴት ነው ከዚህ ሞኝ ፍቅር የያዘሽ ፊቱን አላየሽውም እንዴ በሉ መልካም ቀን ጌታዬ እናመሰግናለን በፍጥነት ነበረ ባንዴ ባልፈልግም ልቤ ቀደመኝ ለመሮጥ ብሞክርም እንኳን አልቻልኩም በፍቅሩ ተሸነፍኩኝ በህይወትና በእድሉ መቀለድ ይችልበታል በህይወቱ ፈተና አለበት እና ተራ ሳይሆኑ ትክክለኛ ፈተናዎች ናቸው በደንብ ነው የሚጋፈጣቸው ይስቅባቸዋል ያሾፍባቸዋል እንደሱ መሆን መሰለኝ የፈለግኩት እንደዛ ፍቅር ያዘኝ ከዛ ብዙ ነገሮች ተፈጥረው የየራሳችንን ተጓዝ አሁን ደግሞ ሁሉም ነገር ተደበላለቀ ውስጥ ያሉት ልጆች በጣም ነው ደስ የሚሉት እናንተም ደስ ትላላችሁ ታዲያ ቤቱን ለማን ነው ማከራየው አሁን የሚያያያችሁ ተጨማሪ ጥያቄ ጠይቃችኋለሁ ቶሎ በይ የት አለ ቆይ አዲ ሙስሉክ ሰማያዊ ቢራቢሮ ቅጽል ስም ይሆን እሺ እንጻፈው እስክርቢቶ ኢራን እባክሽነት እንዴ ሌቦች ያዙልኝ ምንድን ነው ሌቦች ያዙልኝ ኩሳል ባቱ ያዙልኝ ሴራ ያዙልኝ ሌቦች ቆይ እስኪ ጌታዬ ምንድን ነው ምን ተፈጠረ ዘርፉኝ አይቀርም ሌባ እዚህ የለም ጌታዬ ተሳስቷል ቁምጣ አለ ቁምጣ ቴሌቪዥን ላይ ተመልከት ሌቦቹስ ቆይ አይበቃም እንዴ አንተ ድንቅ ሁሉንም ነገር አበላሽተው ነበር ዝም በል እንድመታ አታድርገኝ በቃ ይበቃል እንዳታደርገው ይበቃል ምን ትሰራላችሁ አንተ ምን አገባህ የእናቴን አድራሻ እየፈለግን ነበር ሴራ እዚህ ምን ትሰራላችሁ አንተስ ምን አገባህ ሴራን ነው ያናገርኳት ዝም በል ቤት እየፈለግን ነው ሌላ ምን እናደርጋለን ሰውየው ስለ እናንተ ነው የሚያወራው አማራጭ አልነበረንም
የተለየ ነገር የለም። እንደዛ ነበር ያላችሁት? እንደዛ ነው ያልነው። ግን እናንተ ደግሞ እንደዛ አደረጋችሁ። አለበዛ ያናግረንም ነበር። እንኳን ደስ አላችሁ። ምን ነው አስከፋን? አዎ ከፋን። ችግር አለው? እባካችሁ እኔ እርቅ ነው የምፈልገው። ሌላ ችግር አለብኝ ወይ? አግዙኝ። አለበለዚያ ግን እናቴን ብቻዬን ለማግኘት እሞክራለሁ። ኩምሳል ካንቺ ጋር ነኝ። ምንም ቢሆን እኮ እናትሽ ናት። አመሰግናለሁ ኤረን። እሺ ፎቶ አንስተዋል አይደል? አዎ። ጥሩ፣ እናቴን አንድ እርምጃ ቀረብኳት። በጣም አሪፍ። እንኳን ደስ አለሽ። ይቅናሽ ባቱ። ኡፍ፣ ለመግፋት እየሞከርኩ ነው። ለዛሬ ብቃን መሰለኝ። ይህንን የጻፍኩት ለልጄ ለኩምሳን ነው። ጊዜው ሲደርስ እንድታነቡ እፈልጋለሁ። ምናምን ምናምን ይላል። በሪል ጉችሉ። ለምንድን ነው ፈገግ ያልሽው? ቢራቢሮ ይታየኛል። ሰማያዊ ቢራቢሮ ይታየኛል። እሺ ሰዎች፣ እናመሰግናለን። አሁን ሂዱ። እና ገንዘባችንስ? የምን ገንዘብ ነው? ምንድን ነው ልንከፍል ነበር እንዴ? ስማ፣ እንድታግዙን ነበር የጠየቅናችሁ። ምንድን ነው? ሁልጊዜ ትርፉ ማግኘት አለብን? እኛ አንከፍልም። ሂዱ፣ አሁን በል ሂዱ፣ ሂዱ፣ በል ሂዱ። ፈጣሪ ሆይ ገንዘብ ይለኛል እንዴ? ጎንክ ጎንክ። ምንድን ነው? ስሜ ጎንካ ነው። ፈጣሪ ሆይ እያሳጠርኩት እኮ ነው። ቆይ ምን ችግር አለው? ነይ። ምንድን ነው? ነይ፣ የምነግርሽ ነገር አለኝ። የእኛ ፕሮጀክት አይደለም እንዴ? ነው። ፊርማችንን ማስቀመጥ የለብንም? እሺ እንፈርም። ነይ፣ እኔ ልፈርም ነው። ይኸው። ምን እያደረክ ነው? እየፈረምኩ ነዋ። ይሄ ደግሞ የኔ ነው። ይደክመሃል ብዬ አልነበር። በጣም አመሰግናለሁ። ምንም አይደለም። የዲስክ መንሸራተት የምታከምበት ሂሳብ ይደርስብሻል። ይገርማል። ይሄ ጊዜ ሁሉም ነገር የተለየ ነበር። እኔም በጣም ልዩ ነበርኩ፣ እሱም ልዩ ነበር። ደስተኞች ነበር። ላታምነኝ ትችላለህ። አሁን ግን ፍቅር ምን ማለት እንደሆነ ራሱ ረስቼዋለሁ። አሁን የቀረ ፎቶግራፍና መጽሔት ብቻ ነው። ሁሉም ትዝታችን ጠፍቷል። አሁን ላይ ሳስበው በጣም ይገርመኛል። ምን ተፈጥሮ ነው? ማለቴ እንደዚህ አይነት ግንኙነት እንዴት እንደዚህ ሊበላሽ ይቻለ? ዝናው አልተስማማውም። በጣም ጉረኛ ነበር። ዝናው መቋቋም አልቻለም። በዚህ ምክንያት ነው የተጣላ ነው። በዛ ላይ ደግሞ ከሴት ጋር ያዝኩት። ያልጠበኩት ነገር ነበር። በተፈጠረው ነገር በጣም ነበር የተጸጸተው። ራሱን ለመቀየር በተደጋጋሚ ሞክሯል፣ በጣም ብዙ ጊዜ። አሁንም ድረስ ማለት ነው። የሚያደርገው ነገር ያስታውቃል፣ ግን ነገሮችን ለመቀየር ረፍዷል። በቃ ይሆነ ጋ ብትሆኝ መቼም ልብሽን አልሰብረውም። መቼም ቢሆን ታይላን፣ ስለ እንደዚህ አይነት ነገር ማውራት አልፈልግም። እባክህን የምልህን ተረዳኝ። ቆያን ቀን ለቡራል ከኔ ጋር እንደሆንሽ ስትነግሪው ከምርሽ ነበር ወይንስ ቡራልን ለማስቀናት ነበረ? ምን አስበሽ ነበር እንደዛ ያልሽው?
መሄድ አለብኝ። በቃ ይሁንና እኔ ነበር የፈለኩት። ሰላም ደስታ ጤና ቤተሰብና ይሄ ማንቲ። እኔን ባህሪን ከነዚህ ሁሉ አመታት በኋላ እንኳን አልቀየርከም። የፒክን ማንቲ እንደዚህ ነው የምትበላው? ነገሮችን አላበላለጥም። እኔን ታውቂ ነበር? ማወቅ ከፈለግሽ ልንገርሽ። እሷ ማንቲ ሰላም ከሱቅ እንገዛለን። እሺ በቃ አረ ማቆ ማልች ለሚጣፍጣል በኋላ ደሞ ሆዴን እንዳያመ በቃ የሚያስጠላ ቀን ያሳለፍኩት። የዱሩ ላይ ችግር አለ፣ የኤፒክ ችግር አለ። አመሰግናለሁ። ይህ ዓለም የሚኖርበት ቦታ እንደሆነ እያሳየሽኝ ነው። እድሜ ላንቺ። እባክሽ በተሳሳተ መንገድ እንዳትረጅ፣ ግራ ላጋባሽ አይደለም። ከልቤ ነው እያወራ ያለሁት። እመኚኝ፣ እኔ የምፈልገው ረብሻ የሌለበት ሕይወት ብቻ ነው፣ ሰላም ያለበት እና ማንቲ እንኳንም ኖርሽ። እዛ አይደለሁም ዙራ ማለት ካንዱ በኩል ችግር ሲያጋጥም ሌላው ጋር ሄደ ተፈቷል። አላውቅም የኛን ችግር ኢፔጋ በመሄድ ለመፍታት ሞከርክ፣ ከሷ አስተጣላ ደግሞ እዚህ መጣ። ይሄ የሁለታችንንም ህይወት ነው የሚያበላሽው። ለሁለታችንም እኩል መሆን አትችልም። ነገ የሚከራይ ቤት እፈልጋለሁ። እመኔ፣ ይሄ ደግሞ ለሁለታችንም ጥሩ ነው የሚሆነው። ታሪክ እኮ ሁለት ፊት ነው ያለው። በአንድ ጊዜ ሁለቱንም ማስደሰት አትችልም። ስለዚህ አንዱን ምረጥ፣ አለበለዚያ ሁሉም ሰው ያዝንብሃል። ሰላም እማዬ፣ ልጅሽ ኩምሳል ነኝ። እንድንገናኝ ደውዪልኝ። በቃ ይሄ ብቻ ነው? ትንሽ ፈገግታ ምናምን አትጨምሪበትም እንዴ? በጣም ተኮሳተርሽ። ሌላ መልእክት ማስቀመጥ እችላለሁ? እሺ ልሞክር። ሄሎ እማዬ፣ ኩምሳል ነኝ። አንቺን በማጣት ልቤ ውስጥ የሆነ ባዶነት ተፈጥሯል። አሁን ሊሞላ የሚችለው አንቺን በማግኘትና ያሳለፍነው ሁሉ አንድ ባንድ እየተነጋገርን ብንጫወት ነው። ስለዚህ እኔ እንደሚመስለኝ እማዬ፣ በቃ ይሄኛው አይሆንም። ትንሽ በዛ ይህ ስሜት በዛ አይደል? ልጽፈው አልቻልኩም። ምንም ማስታረቂያ አላገኘውም። ምን እንደምል አላውቅም። ዝም ብዬ ወደ ልገሳ ዝግጅቱ ሄጄ ልተዋወቃት። እኔ አሁን አንድ ሀሳብ አለኝ። አድናቂዎች መስለን ኢሜይል እንላለን። ከዛ በኋላ የምትሄድ ከሆነ እንጠይቃታለን። ትሄድ አትሄድ እንኳን አናውቅም። እውነትህን ነው። ስጭኝ እሱ። እሺ ልጀምር። ሰላም ወይዘሮ በሪ፣ ኤረን ነኝ። አዲ ሙትሉሉክን ካነበብኩ በኋላ አትናቂስ ነው። ለእኔ ስጠኝ እስቲ፣ መዝገበ ቃላት ልጨማምርበት። እሱን ስጠኝ ስጠኝ ስጠኝ። ቆይ ለእኔ ስጠኝ። የሆነ ነገር ልጨምር። በጣም ጥሩ። እኔ መላክ አልችልም። እንካ ኤረን፣ አንተ ላከው።
ውድ ኢረን አመሰግናለሁ። ይህ መጽሐፍ ለእኔ ትልቅ ቦታ አለው፣ ምክንያቱም ለልጄ ነው የጻፍኩት እና ጥያቄህን ለመመለስ ወደ ልገሳው ዝግጁ ሲሄዳለሁ። እዛ እንገናኝ ሰማያዊ ቢራቢሮ። በጣም አሪፍ ነው። ኦዛን በጣም የምትገርም ሰው ነህ። እርግጠኛ ነኝ አሁን በጣም ደስተኛ ናቸው። ይኸውልሽ ዶሎናይ፣ ኤረን በኩምሳልናት ኢሜይል እንደገባን ቢያቅ ሁለታችንንም ነው የሚገድለን። ገባሽ? ለማንም ካልተናገርን እንዴት ማወቅ ይቻላል? አሁን እናትሽ የእውነት እናትሽ እንደሆነች እናውቃለን። ማለት እንዴት? ሁሌም እናቷ እንደሆነች እናውቃል ነበር እንዴ? ቢሆንም ግን በህይወት ትኑር አትኑር፣ ቢራቢሮ ትሆን አትሆን አናውቅም ነበረ። ምንም እናውቀው ነገር የለም። ይህ የማይረባ ዘኪ ለማለት የፈለገው ነገር አሁን ለእናትሽ ኢሜይል እንጻፍ ነው? አይ በኢሜይል አይመስለኝም፣ ለአያት ነው የምፈልገው። ግን እንዴት ብዬ ነው ሄጄ እናቴን ማግኘት የምችለው? በጣም ብዙ ገንዘብ ያስፈልገናል። አይሆንም ሰዎች፣ ከእናንተ ገንዘብ መቀበል አልችልም። እንደዚሁ በጣም ነው ያገዛችሁኝ፣ ለእስካሁኑም አመሰግናለሁ። እገዛችሁ አያስፈልገኝም አሁን። እሺ እሺ፣ እድለኛ ናቸው። እኔን ሀሳብ ልንገራቸው። አንቺ ንገሪኝ። በይ ቀለሜ፣ ልገልሽ እችላለሁ። ይህንን ወቂ፣ ነገ አንድ ፌስቲቫል አለ። እንደዚህ አይነት ዝግጅት ላይ ገንዘብ ይገኛል። ጠረጴዛ አዘጋጅተን የፈለግነውን መሸጥ እንችላለን። በጣም ቀላል ነው። ይቻላል። በጣም ጥሩ ሀሳብ፣ ጥሩ ሀሳብ ነው። እኔ ካፕ ኬክ መሸጥ እችላለሁ፣ ስዕል መሸጥ እችላለሁ፣ የስፖርት መሳሪያዎችን መሸጥ እችላለሁ፣ እጅ ጌጦችን እሸጣለሁ። በጣም ያዋጣል። መጫወቻዎችን መሸጥ እችላለሁ፣ እሱ ካልሆነ ደግሞ ቀልዶችን መሸጥ እችላለሁ። አምን ችግር አለሁ። እሺ በሉ እንሂድ። አሁን ላቅፋችሁ ነው። ኑ በሉ ተነስ ተነስ። አሁን በጣም ጥሩ ኃይል ላይ ነው ያለ ነው። እናቴን ማግኝቻት እንደዚህ ላቅፋት ነው ፈልገው። እውነት በጣም አመሰግናለሁ፣ ደስ ብሎኛል። አታስቢ፣ እንደዚህ ስሜታዊ አትሁኚ። የምንሰራው ስራ አለን፣ ምን እንደምናደርግ ማቀድ አለብን። ልክ ነሽ። ካፕኬክ የምሰራበት እቃ መግዛት አለብኝ፣ ዱቄት መግዛት አለብኝ፣ ክሬም መግዛት አለብኝ። ያንቺስ ከባድ ነው። እሺ እሺ፣ ወደ ስራ እንግባ። ኩምሳ ሌላ ምን እናድርግ? አይ ራሴ እሰራዋለሁ። አመሰግናለሁ። አብሬሽ ልምጣ? አይ እውነት ደህና ነኝ። ዘኪ አመሰግናለሁ። እኔስ በእውነት በጣም ደህና ነኝ እኔ ቆንጆ። አመሰግናለሁ። እሺ በሉ እንግዲህ እንሂድ፣ አሁን እንጀምር። አመሰግናለሁ። እሺ አሁን የምናደርበት አለ፣ ግን ይሄ ከበድ ያለ ነገር ነው። ሴቶች እንደዚህ አይነት ነገር በጣም ያከብዳሉ። ሴቶች ምን? ያው ትንሽ አካባጆች ናቸው። ምንድን ነው የሚባለው? ምንድን ነው ቼፍ ዴት? አንተ ደግሞ ዝም ብለህ ጥልቅ ብለህ አትግባ ወዳጄ። እኔ እያልኩህ ያለሁት ከኩምሳል ጋር ሁን፣ አትነጫነጭም። ይሄ ኤረን የሚሉት ቢመጣ እንኳን ምንም አይምሰለ። አንተ ከኤረን ጋር መሆን የለብህም። አቦ በቃ እያመመኝ ነው። እኔ እዚህ የመጣሁት ልረጋጋ ነው። ሄሎ። እሺ የት ነው እሱ? ፈጣሪ ሆይ። እሺ መጣ። የት እንምጣ? እሺ ደህናዋል። በቃ ምንድን ነው እናንተ ትምህርት ቤት የሆነ ፌስቲቫል አለ። የምን ፌስቲቫል? የምን ፌስቲቫል እንደሆነ አላውቅም። እና ፌስቲቫሉ እና ነው የሚሉት ጠረጴዛ ዘርግተን ገዛ ምን እናገኝ? ጠረጴዛ የሃምበርገር። አንተ ሁሉም ቦታ ላይ የማታውቀው ሰው የለም። ህይወት ግን ያን ያህል ስኬት አይደለም። እባክህ አንተ የምትለው ነገር እኔ ምንም አይገባኝም። ገንዘብ ይመጣል ይሄዳል፣ የዚህ ከስ ደግሞ አይሞላም። ይኸው እንደራበኝ ስንት ዓመቴ። አዎ ልክ ነህ ርጂ፣ የእውነት ልክ ነህ። ና እስኪ እጅን አውርድ። ምን ያህል ይሰጡናል? እንደምንሸጠው ይወሰናል፣ ከሸጥን ይከፈለናል። ትምህርት ቤቴ ባይሆን ደስ ይለኝ ነበር፣ ግን ገንዘብ ያስፈልገኛል። በቃ እናድርገው። በቃ እናድርገው። ሃምበርገሪን ቀምሰው ታውቃለህ? አይ እባክህ አትጓጓ፣ ምክንያቱም ሰርቼ አላውቅም፣ ግን በጣም ጎበዝ መሆን ይመስለኛል። እውነትን ነው። አሁን መግዛት ያለብኝ ነገር አለ። በል ገንዘብ ውስጠኝ፣ ፍጠን። ብዙም የለኝም፣ ግን ይሄ ይበቃል። ይሄን ያዝ፣ ይህንን እንካ። እሺ አምጣው። በጣም ቋጣሪ ነህ ግን። መቶ እኮ ነው የሰጠኝ። እሱን ያዘው።
እንገናኛለን። ችግር የለውም ወንድሜ። ዛሬ ራት አንተ ነው የምትችለው፣ ስለዚህ አስብበት። ሰምተኛል አይደል? አረ ምንም የለኝም። አንተማ የባንክ ሂሳብ ይኖርሃል። ገንዘቡን አምጣ። ገንዘቡን አምጣ። ስጠኝ። ገንዘቡ የት አለ? አምጣ ስጠኝ። ባካኒ ቀርታ ባቱ ኮምሳል ባቱ እኔ ነኝ። ምንድነው? ምን ያደረክ እንደሆነ ይታያል። ፈጣሪው ይበቃ ተናደጂ። እዚህ ጋር መቆም አልነበረብሽም። ተው ባክ። እንደዛ ነው? አዎ እንደዛ ነው። ዝም ብለሽ አትበሳጭ። እናጥባለን። እዚህ ምን ትሰራለ? እየደከታተልከኝ ነው? ሰው መከታተል ማንቺ ስራ ነው። ለትምርት ቤቱ ቅርብ የሆነው ሱቅ ይሄ ነው። ስለዚህ መጣው። ልብሴ ላይ እንደዚህ ፈሶ አሁን በቃ በዚህ ማርማራ ተሸፍኝ ነው ሶፊት ሞጦ ማለት ነው። ምንድነው ፋሽሾ ምናምን አለብሽ? አዎ ፋሽሾ አለብኝ። እና ደሞ አልተጠራህም? አዎ ተደብቄ መግባት አያቅተኝ። አዎ በሱ በሱማ ጎበስ ነህ። የማትፈልገበት ቦታ ዘው ብለ እንደምትገባ ነው። አዎ ሁሉም ሴቶች እንደዛ ነው የሚሉኝ። እንዴት ብዬ ልባቸው ውስጥ ዘው ብዬ እንደምገባ አይጠይቁኛል። እንዴት ይሉኛል? እንደዛ ይሉሃል። በጣም ጥሩ ነው። እሺ እንደዛ ነው ጨዋታ ጀመር። እሺ ይህን ጨዋታ እኔ መጫወት እችላለሁ። ተረጋጊ። ቤተሰቦችሽ ቀልደው አያውቁም እንዴ? ሁሌም ጦርነት ነው የምታደርጊው። ቲሸርት ልፈልግልሽ። ይህ በጣም ያጣብቃል። ቆይ እስኪ ቁጥርሽ ስንት ነው? በጣም ትንሹ። አታካብጂ፣ ታስታውቂያለሽ እኮ ትንሽ ነው የምትለብሽው። እሺ ይሁን በቃ። ምንድን ነው? እኛ ቲሸርት ብለን ጠራዋለን። እናንተ ምንድን ነው የምትሉት? እሱን አለብስም። የስ እሺ እሺ እሱ ይሁን። ነይ መቀየር አንፈልግ። አይሰራም። ክፈቷ። እንዴት ነው የምንከፍተው? ፈጣሪ ሆይ አይሰራም እኮ። ነይ ተከተይ። በፈጣሪ ሌላ ምን አሰባለህ? ነይ እኔ ሌላ ስራ አለብኝ። ነይ ይሄን ሞክሪው። አይ ክልክል ነው ይላል እኮ። ምንም አይፈጠርም። ይሄ ነገር ደስ አይልም። ውስጥ መግባት እፈራለሁ። እንግዲህ የራስሽ ምርጫ ነው። አይ እሺ እገባለሁ። እኔ እመጣለሁ። እንዴት? አሁንም አንተ እዚህ ቆይ። ለምን ቸስሚ ያለውኝንም እንዴ ነው ረሳሽው? እባክህ እስቲ ባቷ አትቀልድ። ሰው እንዳይመጣ ጠብቅ። ጠባቂ ልሆንልሽ። እኔ ጠባቂሽ ነኝ። አዎ ዝም ብለህ ጠብቅ። ኧረ እባክሽ። ለነገሩ አዎ በጣም ብዙ ጥበቃ ነው የሚያስፈልግሽ ወረኛ። ይኸው መቤት። ደህና ደሪ። መብራት ጠፋ ማለት ነው። ነይ ነይ ተከተኝ። ክፈተው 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 በሩን ክፈተው። በር መክፈት ትችላል ነበር እንዴ? አሁን በል ክፈት ክፈት ክፈት። በጣም ትልቅ በር ነው፣ እኔ መክፈት አልችልም። እሺ ተረጋግቻለሁ። ለምንድን ነው የተረጋጋሁት? ምክንያቱም ሴራ ታስወጣናለች። እስቲ ቆይ ስልኬ ዘግቷል። ጠፍቷል። በቃ ተረጋግቻለሁ። ለምንድን ነው የተረጋጋሁት? ምክንያቱም ስልኬ ቻርጅ አድርገዋለሁ። ቻርጀሩ የት ነው ያለው? የት ይሆን? ኩምሳል። አቤት። እዚህ ቤት አሁን የሚሸጥ ቻርጀር የሚኖር ይመስልሻል? እንደዛ አይነት ነገር ይኖራል? አጎትህ ጋ ደውለትና መቶ እንዲወስደን ንገረው። አይ እኔ ከእሱ ጋር ማውራት አልችልም። አይሆንም፣ አልደውልም። እናት ጋ ለእናት ደውላትና መታት ውሰደን። ደግሞ ለእሷ ብነግራት የልብ ድካም ነው የሚይዛት፣ አላስደነግጣትም። ፖሊሶች ጋ ደውል፣ እነሱ መጥተው ይወስዱናል። በጣም ጥሩ። እኔ ወንጀለኛ እንደሆንኩ ነው የሚያውቁት። ምን ብለን እንጥራቸው?
ምን እንበል? እንዴት ናችሁ? የሆነ ነገር ልብሳችን ላይ ፈሶብን ልብሳችን ልንቀይር ገብተን አንቺንም የኔ ተባባሪ ነው የሚያደርጉሽ። እኔ ካንተ ጋር? አዎ አሁን እሱ ነው ማረግሽ። ከዩኒቨርሲቲ ወደ ወህኒ ነው የምትወርጂው። እያስጠነቀቅኩሽ ነው። እሺ እና ምን እናድርግ? እሺ በጣም ጥሩ ጥያቄ ነው። አካባቢሽ እኔ ቸኮላት ማስቲካ ምናምን አለ? ሁሉም ነገር አለ። እየተዝናናን ነው የምናሳልፈው። አሁንም ና ከኔ ጋር። ከቻልሽ ውጪ እንጂ ካርድን ስጠኝ። ውጪ እንጂ ይኸው ደግሞ መክፈቻ አለኝ። እንኪ አምጣው። ስማ በአምስት ወይም በአስር ደቂቃ ውስጥ ከዚህ እንወጣለን። ድሮም ዩኒቨርሲቲ በሮችን ይከፍታል ስላልተረዳሽኝም ነበር። ዋናው ነገር ጥሩ ሰው መሆን ነው። ገባሽ አይደል? ስለዚህ ጥሩ ሁኚ። ለምንድን ነው እንደዚያን ነገር ሁሌኛ ላይ የሚያጋጥመን? እኛ ግን ይህን ያህል እድለ ቢስ ነን ማለት ነው? እኔ ምንም አልገባኝም ባክሽ። ህይወት ሁልጊዜም የእንደዚህ አይነት አጋጣሚዎች ስብስብ አይደለች? ታዲያ ለምንድን ነው በህይወት ላይ የምታዝኙ? ይሄ ጥሩ ጊዜ ነው፣ ታጋሹኝ እስኪ። በጣም ራበኝ። አዎ እንደዚህ ይሻለሻል። በእሱ እኔ እስማማለሁ። ጥሩ እንጀምር። ይኸው ምግብ ርቦሻል። ወዴት ነህ? ወደ ዱድሉ። በሩ ተዘግቶብን የለ እንዴ? በፈጣሪ። እሺ ሱቅ ውስጥ እሱ ወዴት ነው የምትሄደው? እውነት የምትገርሚ ልጅ ነሽ። ጠብቂ ይመጣ። ጎንካ ጎንካ፣ መልስሽን አሁን ነው የምፈልገው። የስሜት መዋዠቅሽ ሰልችቶኛል። ፊቴን እዩ፣ በግልጽ ንገሪ። ምንድን ነን? ይህኝ ነኝ። ምንም አትወጂኝም እንዴ? አልወድህም። አንዴ ተሳሳምን በቃ። ምንም ማለት አይደለም፣ የሚካበድ አይደለም። ስለዚህ በቃ እንርሰው። እንደዛ ነው። እሺ በቃ እኔም በቅቶኛል። እሺ እበቂ። ባቱ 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 የት ነህ? ባቱ ዛሬ እንደሰት ላወጣናቸው ነገሮች በሙሉ ሂሳባቸውን ነገ እንከፍላለን። ቡይሽቲ ቢሪሽ ዋር ሳንዶል ዲሲን ቢሪ ግርሚሽ አክልና ዲሽ ሜሲን ሳንኪ ቢራዘ ፈላለምሽ ኪቢሲን ሳን ኮኑሽ ማሳንዳ በናንደርም ቺንኩ ኢኒ በንተንርም ሲኒ በናንደርም ሳክለድን ሲሊን ሚዲ ዱማርልን ሳላም Kırmaz sanıyorsun Sen öyle zannet Ben anlarım La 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 Anlarım ki sonbaharsın Şimdi boş sokakların Titriyor duvarların Dokunma Dün gidi kız yürüyemiz bu hala Natiye'nin hayatına Bittay Batu Ve tamını gogot Yine amist dışıyla yeriyim Sabah sabah lebbin sokakların Esun genzev gün indiz bile endemin agin alok Atası bir maget inçilerden Lan ite Maget ya Şimdi kararı çeşer Çinkat işin mekanesi ne yerlepiş Kızı atası bir İndit Ne be madrek Ne ne biz onu evvel lan Ne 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 Sen konuşmasan da Ben anlarım çünkü Beni bent
tanırım seni. Ben anlarım sakladım senin dediği duvarların sağlam yıkılmaz sanıyorsun. Sen öyle zannet ben anlarım. La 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 la. Anlarım ki sonbaharsın. Şimdi boş sokakların titriyor duvarların. Dokunma dersen ben anlarım. አየሽ ምን እንደለጠፉበት? ኦይ ኮከብ ወደቀ። ምኞትሽን አስተላልፊ። እሺ። ተመኘው። አንተም ተመኝ። ተመኝ። አሁን ተኛ። ደህና ደሪ። ደህና ደር። ትንሽ ምን ማለት ነው? ቤትሽ ያለሽ መሰለሽ እንዴ? ድንኳን ውስጥ ነሽ? ምንም ሳላስቀር ሁሉንም ነገር ነግሬያለሁ። ለማን ነው የነገርሽው? ተክሎቹ ነው እያጠጣዋቸው አይደለም። ተክሎቹ እየደረቁ ነው። የምን ተክል ነው የምታወሪው? ቁም ሳለባክሽ ተነሽ። ምን ሆነ? ለአምስት ደቂቃ ብቻ እስቲ ስጠኝ። ብተኛበት ከአምስት ደቂቃ በኋላ ይህንን ድንኳን ለእኛ ይሸጡልናል። ስለዚህ ይሄ ድንኳን ለእኛ ሆነ ማለት ነው። ይገባሻል አይደል? አልተያዝነው። ልንያዝነው? አይ አይመስለኝም። ምን እናድርግ? ተረጋጊ። ተረጋግተሻል? በቃ ለኔ ተይው። ዝግጁ ነሽ? አይ ሚስቴ ነሽ? እሺ ሚስቴ። ገባሽ? እሺ። እኔ ባለሽ ነኝ። እፍ! ይሄ ደግሞ ምን አይነት ድንኳን ነው? አየር ያስገባም፣ በዛ ላይ ደግሞ አረንጓዴ ነው። ጥሩ አይደለም። እኔ ራሱ አልወደድኩትም። አየር ማስገቢያ እንኳን የለውም። አየር ማስገቢያ ሳይኖረው ቢያንስ ማቀዝቀዣ እንኳን አይኖረውም። አይሆንም። ይህን እንዳንገዛ የኔ መቤት እንዳትገሽ። ይህን ድንኳን በአስር ዙር ክፈል ቢሉኝ እንኳን አልገዛውም። በጣም ነው የሚያስጠላው። ሲያስጠላ እንደምንም አምልጠናል። አዎ በጣም አደገኛ ጥንድ ነን። በሄድንበት የሆነ ነገር አይጠፋም። ትንሽ ተራርቀ መቆየት አለብን መሰለኝ። እስማማለሁ። እሺ በይ። አንድ ጊዜ ቆይ። የት ነህ? ቀልድ መስሎኝ ነበር።
የምርህን ነበር እንዴ? አይ የምርህን ነበር። ባቱ ጅላቱን እሺ ለማንኛውም ስጭኝ እሱን ስራ ሰርቶ የማያውቅ ጃይ ስለው አምጪ። ጉረኛቱን እስቲ ምንድነው? ሄሎ ሄሎ ባቱ ማን ልበል? እኔ ኤረን ነኝ። ይቅርታ ኤረን የሚባል ሰው አላውቅም። ኩምሳ ላብራናት ለኔ ነው የሚሆነው። ድምጿን ሰማሁት ካንተ ጋር ነው። ኩምሳ ለምን ፈለከ? ሁሉንም ነገር ማዘጋጀት ጀምረናል። አሁን ስልኩን ስጣል። ስጠኝ። ይኸው የልብ ጓደኛሽ። ሄሎ ኤረን፣ አንድ ነገር አጋጥሞኝ ነው እየመጣው ነው። ምንም ችግር የለው። ስልክሽ ጠፍቶ ስለነበር አስቤ ነው። ደህና ነሽ አይደል? አታስብ፣ ደህና ነኝ። እቃዎችን ገዝቼ እየመጣው ነው አሁን። እሺ፣ ራስሽን ጠብቂ። አመሰግናለሁ። አሁን ደግሞ የሱ ታዛዥ ሆንሽ? አልሆንኩም። ጠረጴዛ አንድ ላይ ስለምንይዝ ብቻ ነው። አንድ ጠረጴዛ ላይ ልትሰሩ ወሳኝ የሆነው ምሽትሽ ላይ ከእሱ ጋር ነው የምትሰሪው አይደለ? በጣም ጥሩ ጎበዝ ልጅ። አንድ ላይ የምንሰራ መስሎኝ ነበር። እንኳን ደስ አለሽ። እንደዚህ አትሁን። ኤረን ምን ያህል እንዳገዘኝ አይታወቅም። አመስግኝልኝ። ምን ላድርግ? ሂድ ልበለው? አልፈልግህም ልበለው? ሊረዳኝ የሞከረ ሰው ላይ እንዲህ ነው ጀርባዬን ማዞር ምችለው። ልንጋደል ደርሰን እንደነበር ታውቂያለሽ አይደል? አውቃለሁ። አንተ የነገርከኝንም አስታውሳለሁ። ደደብ አይደለሁም። እኔ እናንተ ግን ከዚህ የሚበልጥ ነገር እኮ አጋጥሞናል። እሺ፣ መልካም እድል። ብቻዬን መፈለግ እችል ነበር። መምጣት አይጠበቅብህም። ይልድ አትቀልጅ እባክሽ። ወጥሽ የምትጂ ከሆነ አይቀር የምትገቢበትን ሊያው፣ አለዚያ በጣም ነው የማስበው። ጤና ይስጥልኝ። እንኳን ደህና መጣችሁ። ጤና ይስጥልኝ። ሰላም። ያው ይህ ቤት ለበጋም ሆነ ክረምት በጣም ይመቸው። ልጆች ካሉ ግቢው ውስጥ እንደ ልባቸው መጫወት ይችላሉ። የፍራፍሬ ዛፎችም አሉ። በጣም ጥሩ ነው። አይ ሁለታችን ቤተሰብ አይደለንም። እዚህ የምኖረው እኔ ከልጄ ጋር ነው። የእኔ ልጅ ትልቅ ነው። ከእሱ ጋር ነው የምኖረው። እሱ ከእኛ ጋር ይኖር። ለጊዜ የለውበትም። ለነገሩ መቼም ቢሆን እኔ የለውበትም። ምንም አታስብ። አልገባህም እንጂ አሁን ራሱ እዚህ የለውም። እሺ፣ ባለቤቱ ይህን ቦታ በፍጥነት ማከራየት ይፈልጋል። ለዛ ነው የረከሰው እንጂ ውድ ነበር። 700 ሊሬ ነው። እና ደግሞ ያውም ግቢ አለው፣ ሊያውም ኢስታንቡል ውስጥ። በጣም ተመጣጣኝ ነው። ጥሩ ይመስለኛል። ይሄ ግቢ አንድ የሆነ ነገር የሚያንስ ይመስለኛል። ምን አለ ሰው ፍራል? ከሁሉም ሰው ግቢ የማይጠፋ አንድ ነገር፣ እሱም የለም። ያ ነገር ብዙ ደስ አይልም። ይሄ ግቢ ብቁ አይደለም፣ የወረደ ነው። በጣም የወረደ ነው። እኔ ወድጀዋለሁ፣ ለእኔ ተስማምቶኛል። ይሄ እኮ ግቢ እንኳን አይደለም፣ ትንሽ ነው። ይህ አይበቃ። ምናልባት እንሽላሊት ነው ይሆናል። አትክልት ስለበዛ ይኖረዋል። ልክ ነው። እንሽላሊት አለ? የለም። ይኖራል። አትካድ እንጂ እዚህ እንሽላሊት አይጠፋም። እዚህ ግቢ ውስጥ አይደለም እንሽላሊት፣ ድራጎንም ይኖር ይሆናል። አሳማም አይጠፋም። ድራጎን ስትል? አየው፣ አጥሩ በጣም ዝቅ ያለ ነው። ተመልከተ። አጭር ነው። ማንም ሰው በቀላሉ መግባት ይችላል። እንዴ እንሽላሊት የት አለ? ሮጠ። የተረገመ እንሽላሊት አድፍጦ የጠበቀ ነው። ማታ መጥቶ ላይሽ ላይ እኮ ነው የሚሄደው። ለማንኛውም እስቲ ውስጡን እንየው ባካችሁ። አዎ እንየው። ለነገሩ ስራ እንደዚህ አይደለ? እንሂድና እንየው። እሺ እንየው። ስለ ዚህ እርጥበትም መነጋገር ይኖርብናል። ግድግዳው እኮ ረጥቧል። የመሬት መንቀጥቀጥን ይከላከላል። ከመሬት መንቀጥቀጥ ጋር ምን አገናኘው? የበር መጥሪያውን ከውጭ ነው ያደረግነው። ግድግዳው እኮ ወፍራም ነው። ኢንተርኔት ምናምን ላይሰራ ይችላል። ለአንቺው ነው። ምንድን ነው ሽታው? ቱቦዎቹ ጠንካራ ናቸው። አየር ማጣሪያ አለ? አዎ። የለም ባክ፣ ምንም አየር የለም። ተዘጋጅቷል እኮ። በፈለገው ሰዓት ማስቀጠም እንችላለን። ቀለሙም አዲስ ነው። የኔም ቤት ኤሌክትሪኩም አዲስ ነው። መሬቱም እንደምታየው ነው። በጣም ጥርት ያለ ነው።
ራስህ ሰበረ ነው ቆይ ለምን ይሰበርከው ጌታዬ እኔ አልሰበርኩ ተመረ ሌቦች በቀላሉ ይገባሉ በራስህ እጅ ስትሰብረው ያያየው እኔ ሰበርኩት አዎ ኧረ ትልቅ ሰው ነህ ተሰብሮ ነበር ቆይና አሁን በሌል ተሰብ ነው ያዘኝ መልካም ቀን ይሁንልህ እንሂድ ሃምበርገር ይሄው መልካም ምግብ ይሄን ይጣጣ እሺ ኦዛን አሁን ስቴረን ጋር ሄድና ምን ለማድረግ ያሰበ እንደሆነ አይተና ከዛ ምን ያደረኩ እንደሆነ እናያለን አሁንም ደግሞ ግርግር መፍጠር አለብን እንዶልናይ ግርግር ለመፍጠር አይደለም ኦዛን ማክ ፈልጌ ነው እንት እኔ እንደዚህ ያደረክ መሆነን አላምንም ወዛ ያለ ምንም ጥያቄ ነው አይደል እሷ የምትልን የምትሰራ ቆይ ግን እንዴት ነው የምታገኝበት አንተ እንዴት እንደሆንክ ልጠይቅን የመጣሁት እኔን ልጠይቀኝ አይደለም ዶልናይ ማክ ስለፈለገሽ ነው አንተ ነህ ላከች ለዛ ነው መጣው አይደል? እሺ ንገር። እኛ አሁን የማተማቤ ዝግጅቱ ላይ ለመሄድ እየተዘጋጀን ገንዘብ ያስፈልገናል። 5000 ሊሬ ያስፈልገናል። ማግኔት ካልቻልን ደግሞ አንሄድ። አሁን ሄድና ለዱኑ ላይ ንገራት። እና ደግሞ አንድ ነገር እንኳን ለማድረግ ብትሞክር እንደማይሆን ንገራት። ግልጽ ነው? ወደ ማተሚያ ቤት ዝግጅት ሜዳ ያስባል ለለገሳ ገንዘብ ያስተባብሩ ነው የኩም ሳለምና ተዛት ኑራለች እና ያኔ ትልቅ አምባጓሮ ይፈጠራል ትኬት እንገዛለን ግን ጥሩ ልጅ መሆን አለብኝ አዎ እዛ ቦታ እኛ ምን እንሄዳለን አይደል ስሜ የረን ሁሉንም ነገር እንደሚያቅ ነግሮኛል እና ምንም ነገር ለማድረግ እንዳትሞክሪ እኔም ኖራለሁ ብሎሻል ውይ በጣም ፈራሁ በጣም አላበዛሽም ግን ደሎ ላይ እየተጀመረ ነው ገና ምን ማየህና ወደድሽው ሆፕ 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 እንዴ እሺ ዋጋ ስንት ነው? እኔ እንጃ ስንት ላደርግልሽ አንቺ ደስ እንዳለሽ። በዚህ አመት ነው የመጣው አዲስ ነህ? አይቻላውቅም። አዲስ አይደለሁም ግን ለሁለተኛ አመት አዲስ ነኝ። ያው ሁለተኛ አመት ጎዝዴ ይባላል። እሺ ጎዝዴ። ቆይ ስሜ ማን ነበር? ያው ዘኪ። ዘኪ ነው የሚሉኝ። እንደዛ ነው የሚጠሩኝ። ካትፈልጉ ወደዚህ ነው ወደ ጓደኞቼ እነዚህ ሃምበርገሮች ሁሉም 100% በቱርክ እጆች የተሰሩ ናቸው ምን መሰላችሁ ስጋውን በደንብ አበሰል ነው ከዛ በኋላ ዳቦ ውስጥ ጨመርነውና ካቻፕና ማዮኒዝ ላይ ያደረግንበት ያዝ መልካም ምግብ ይሁንልህ ናናናናና ገንዘቡ ስጠኝ አንተ ምንድን ነው መስፈሰው እሺ ይሄው የሚጠጣ እንከያዝ እናመሰግናለን ይሄው መልካም ምግብ ናናና መልሳለህ ውሰዱ ውሰዱ
የተሳካ አይደለም ምንድን ነው? እንዴት እየሄደልሽ ነው? ኡፍ አልሆነ። እናንተስ? ደስ አይልም። ባቱን ተመልከቱት። ለሱ ነው የተሳካ። አለቀች አለቀች አለቀች። ኑ ኑ ኑ ኑ። ባቱ በርገር ሰዎች በቃ ገንዘብ አይሞላልንም ማለት ነው አይደል? ያው ዘርግ እጅሽን ዘርግ። አዎ እንደዚህ ዘርግ። አይዞሽ አልበልሻለሁ። እንዴ መዳፍሽን ላነባው እኮ ነው። አዎ አዎ። ሆፕ የእጅ መዳፍ በማንበብ እጣ ፋንታ ማወቅ ይቻላል። ምን ፈልገሽ ነው? እኔ ልርዳሽ። ምን ነበር? ምንም አልፈለግኩም። ያው ከዘኪ ጋር እያወራን ነው። አዎ ጎንክ እያወራን እኮ ነው። ምን ችግር አለው? ጎንክ ብላ ትጥም። ስምሽ ማን ነው? ጎዝዴ ጎዝዴ። ይኸውልሽ ስምኝ የእኔ ቆንጆ፣ አሁን ምን እያደረግሽ መሰለሽ? ዘኪ ስራው እንዳይሰራ እያደረግሽ ነው። ገባሽ የእኔ ቆንጆ? እና አሁን እዚህ ጋር ቆመሽ ምን እያደረግሽ ነው? ዘኪ እንዳይሰራ ማድረግ የለብሽም። እሺ እባክሽ ቀስ ብለሽ ከዚህ ቦታ ዞር በይ። እሺ ዞር በይ እንጂ። ፈጣሪ ሆይ እጅን ለምንድን ነው የምተው? ለበልበው ለምንድን ነው የምትይው? እየሸጥን አይደል እንዴ? ይሄ ያስፈልገናል። ምን ነካሽ? እዚህ ይቀመጣል። ቆይ ቀንተሽ ነው ጎንካ? ለምን ብዬ ነው የምቀናው? እሷ ደግሞ እያዘነጋች ነበር። አትዋሺ፣ ቀንተሽ ነበረ። ፈጣሪ ሆይ ምንም ማለት አይደለም፣ ምክንያቱም ልጅቷን አንቺን ለማስቀናት ነው የመረጥኳት። እናም እንዳሰብኩት ደግሞ ተሳካልኝ። እውነትም ሁኔታሽ ደስ የሚል ነበረ። ቆይ ቆይ፣ አስበህበት ነበር? አዎ እኔን ለማስቀናት። አዎ እና ደግሞ ቀንተሻል። የምትወጂኝ መሰለኝ። በጣም ያስታውቃል። እንደዚህ ማለት አልነበረብኝም ላንቺ። ታውቃል፣ እንዳንተ አይነት ደደብ ሰው በሕይወቴ አጋጥሞኝ አያውቅም። አንተ በጣም ደደብ ነ። ይሄ የመጨረሻ እድልህ ነበረ፣ ግን ይህንንም አበላሸው። በጣም ደደብ ነ፣ ደደብ ነ ዘኪ። እንደዛ ማለት አልነበረብኝም። ምን አይነት ነገር ነው? እንዳጋነን ካውቃለሁ፣ ይቅርታ። ምን ለማድረግ እየሞከርክ እንደሆነ አልገባኝም። ደላላው ፊት በጣም ነው ያሳፈርክኝ። አንድ ጊዜ አውርተን ልታቆም እኮ አልቻልክም። በጣም አፈር አለብህ ቡራን። እኔ በጣም ተደሰቻለሁ፣ ምክንያቱም የራሴ ምክንያት ነበረኝ። ሁሉንም ነገር ፈልገህ አይሆንም ቡራን። እኔንም ኢቤክንም ፈልገህ አይሆንም። አንተ አሁን መጫወቻው የተቀማ ልጅ ሆነሃል። ሁልጊዜ ግርግር እንደፈጠርክ ነው። እደግ እስቲ ቡራን። እኔ በጣም እፈራለሁ፣ ብቻዬን እንዳልሆን እፈራለሁ። ኢፔክ ጥላኝ ሄደች። ለልጄ አባት አልሆንኩም። ልጄ በጣም ጠልቶኛል። እናቱ ደግሞ ይቅርታ ልታደርግልኝ አልቻለችም። ቆይ እሺ፣ እኔ ምን ላድርግ? ሕፃን አይደለሁም፣ እንዲሁም አርጅቻለሁ። በሕይወት ለመቆየት እየሞከርኩኝ ነው። እባክሽ ጥላሽኝ አትች፣ እባክሽ። ወደ ውስጥ ንግባ። አሁን እቃዎቹን እንሰብስባቸው። ጎንካ፣ ዘኪ፣ ይህን አቀብለኝ። ይኸው ከኔ፣ ይሄ ደግሞ ከኔ ነው። ይኸው ይኔ። ብዙም አይደለም። እኔ ጋም ብዙ የለም። ቁምሳ፣ እስቲ ቁጠር። ሁላችሁን በጣም ነው ማመሰግናችሁ። ገንዘቡ ሞላም አልሞላም፣ እናንተ ግን ከጎኔ በመሆናችሁ በጣም ነው የማመሰግነው። አመሰግናለሁ። እስቲ አሁን ገንዘቡን እንጠራ። እስኪ እንየው።
3500 ሊራ አግኝተናል። ምን እናድርግ? አላውቅም። ይሄ ከኔ ነው ብዙ አይደለም። 500 ብቻ ነው። ግን እኔም ማገዝ ፈልጋለሁ። ትንሽ እንኳን ያግዛችኋል። ቅመምና ጨው ጨምርላችሁ ብዬ ነው። አሞሌ ነው? ላስቃችሁ ብዬ ነው። እሺ ቀጥሉ። እኔ እርሱኝ። እና ስለዚህ እናውራ በቃ። እርሱኝ ነኝ። ዶሉና ያንቺን ገንዘብ አፈልግ። እናመሰግናለን። አሁን ሂጅ። እኔ እና እሷ እናንተ ልትረዱት የማትችሉት አንድ የሚያደርገን ጉዳይ ሁለታችንም አለን፣ እናት። ስለዚህ እንደዚህ አይነት ጉዳይ ላይ ዝም ማለት አልፈልግም። እናንተ ልትቀበሉትም ላትቀበሉትም ትችላላችሁ። እኔ የምፈልገው ግን የኩምሳልን መልስ ነው። አንቺ ስለዚህ ነገር ምን ትያለሽ? እሺ ይህንን ያዝ። ይሄ አንተ ድርሻ ነው። በገንዘብህ እንደፈለክ መሆን ትችላለሽ። አንሂድና አንድ ላይ እንዝናና እባክህ። ስራ አለኝ። እና ድርሻስ ታዲያ ለኪራይ ነው? አንድ እቅድ አለኝ። ለማንኛውም ልሂድ። ደህና ሁኑ። ቻው በልባቱ። ጀብዴት አመሰግናለሁ። አታካብድ። ምንም ማለት አይደለም እባክህ። እሺ ቻው። አንሂድ ልጄ። እናንሳው። ግርግር አትፍጠር። እኔና አንቺ ደግሞ በዚህ ነገር የምንግባባ ይመስለኛል። ዝም ብለሽ ተቀበይ። እሺ፣ ግን ይሄ የመጨረሻ እድልሽ ነው። አያቸው አይደለም፣ ያን ያህል ክፉ ሰው አይደለሁም። ለማንኛውም ገንዘቡ ያንቺ ነው። 4000። አሁን ግን 1000 ሊሬ ይጎለናል። አይጎልም። ይሄ ደግሞ ከየት መጣ? ቀልድህ ነው? አሪፍ ባቱ። አሁን 5000 ሊሬ በላይ ነው ያለን። ስለሱ ደግሞ አንድ ሀሳብ አለኝ። አሁን እኛ ወደ ትልቅ ድግስ ነው የምንሄደው። ስለዚህ በጣም መዘነጥ ይኖርብናል። አንድ የልብስ መሸጫ አውቃለሁ። በርካሽ ዋጋ በጣም የሚያማምሩ ልብሶችን በማከራየት ነው የሚሰራው። እዛ እንሄድና ልብስ እንምረጥ። አምሮብን እንሄዳለን። ለቦታው የሚመጥን ነገር እናድርግ። እናትሽን ስታገኛት በጣም ቆንጆ መሆን አለብሽ። እኛም እንደዛው። ምን ትላላችሁ? እሺ ትክክል ነሽ። ሁላችንም እንሂድ። አንድ ጊዜ መጣሁ። ባቱ አመሰግናለሁ። ያላንተ እገዛ አይሆንም ነበር። አውቃለሁ። የጀመርኩት ከኤረን ጋር ነበር እና እሱም እያገዘኝ ነበር፣ ግን ያላንተ አልችልም። እባክህ ልቤን አትስበረው። እንደዚህ አይነት ቀን ነው ያብረኝና
በጣም ቅርብ ነን እንደርሰናል። ስልክ እየጠራ ነው። አባቴ ነው። እንዴ ምን ነው? አባቴ ነው። እሺ እሺ። ይሄን አላምንም። ገዘቡን ወሰደው እኮ። ለተኩስ ነው እኮ። ብትቆም ይሻላል። ብትቆም ይሻላል። ይሄን ማመን አልችልም። እንደምንም ይዙታል አይዞሽ። ወይኔ ምን ተፈጠረ? ዘጋችብኝ። ለነገሩ ካሁን በኋላ በደንብ እንገናኛለን። ተፈጠሩን አላምንም። ባባቴ ምክንያት ነው እንዴ ዘነ ሰዓት ላይ ደውሎ አስነጠቀኝ። ይታወቀዋል መሰለኝ። እንደዛ ፈክተን ያገኘ ነው ከዘል ቸክላር ሙዚቃውን መታከረብት እናንተ አይደላችሁ? እና ቀርባለን ከዚህ ችክላር ላይ መግባት ይችላልላችሁ እየተጠበቃችሁ ነው። እሺ እንዴ ተዘጋጅቷል። የድምጽ ሙከራው ተደርጓል። እሺ ምን ሆናችሁ ነው? በጣም አርፍዳችኋል። ግን ችግር የለውም። ሰው ካሮት እየበላ ድብርት ይዞታል። እየተጫወታችሁ ምን አሰብሽ? ባክሽኔ ናቲ አለበለዚያ አንገባም ነበር። ዳሱ ሲያጋጥመን ይሄ ሁለተኛ ጊዜያችን ነው። ወንድሜ ይሄ ገንዘብ የኛ ነውና አባክህ ተመልስልን። ምንም ችግር ከሌለው ገንዘቡን ስጠን። የናንተ ነው? በጣም ያስፈልገናል። አባክህ ያስከው ምን እንደሆነ አውቃለሁ፣ ግን ለመታወቂያ ያህል ስምህ ማን ነው ወንድሜ? እንደው ስምህን ለማወቅ ያክል ቋለቃ የሚገርም ስም ነው ባክህ። ትልቁ አለቃ ግን ጥሩ ሰው ነው። ትልቁ አለቃ በጣም ጥሩ ሰው ነው። ምን መሰለህ፣ አንድ ድግስ አለብን፣ ገንዘቡ ያስፈልገናል። ባክህ ገንዘቡን መልስልን፣ ያለሱ መግባት አንችልም። ይሄ ገንዘብ? አዎ። ሁለት ለሁለት እንጋጠማለን። እናንተ ካሸነፋችሁ ገንዘቡን ትወስዳላችሁ፣ ከተሸነፋችሁ የምትያዙት ገንዘብ የኔ ይሆናል ማለት ነው። በጣም ጥሩ ሐሳብ ነው።
ሁለት ለሁለት በነጋጠም ጥሩ ነው። በሚገባ በጣም ጥሩ ሐሳብ እናድርገው እናድርገው። እግር ኳስ በጣም ነው የምንወደው። በሉ ሂዱና ማሊያ ልበሱ። እሺ። ምንድን ያደረከው? ሀብታም አይደለ እንዴ? በቃ ከተሸነፈን ይወስደዋል። እና በኪሴ ይያልዞ ካባቴ ገንዘብ አልወስድም እኮ። ጠንካራ ሰው ትመስላለህ። 42 ቁጥር ታኬታ ራስን ቻል። እሺ። ተዘጋጅ። የሸማክ ትዝኖች በሽከሰሙት ዋንታኒ ባረ ጊደሪነ ብራክሽተ አያና ካታር ገልሚሽ ሙሃበት ቡዩስተን ከቸር ማማክላዝ እናመሰግናለን። ሂዱ እኮ ነው የምላችሁ። ቢያንስ አርቲስቶች ማድነቅ አለባችሁ። ና መክረኛ፣ አንድ ለአንድ እንጋጠም። ና አየህ፣ በጣም ፈሪ ነህ። አዎ ፈሪ እንደሆንክ ያስታውቃል። ፈሪ ነህ፣ ፈሪ ነህ፣ ፈሪ ፈሪ። እንግዲህ በጣረ በጣም ደስ ይል ነበር። ባሰር ነው የሚያልቀው። እሺ እሺ፣ ግን ከማን ጋር ነው የምንጋጠመው? ባበሄሮ አረህ ሰውዬ ከምሩ ነው። ታዳኛም ሰላዲን እንደውለን እንጥሯ። ፊሽካው ሲነፋ ይጀምራል። ሰላም ባቱ ነኝ። አንተ ራስ ወዳድ ነሽ። እስኪ ራስን ተመልከት። እንዴት ነው እየተጫወትክ ያለው? ምንም አልሰራህም እኮ። አንተ አይገባህም ባክ፣ ምን ታውቃለህ? ስማ፣ አትወደኝም፣ እኔም አልወደህም። አሁንም አንድ ላይ የሆነው በምታውቀው ምክንያት ነው። ይህንን ጨዋታ አብረን እንጫወት። የማንጫወት ከሆነ ደግሞ እንሂድ። ለጉምሳል ስልሽ ደስ የሚል ጨዋታ ነበር። አለቃ አለቃ አለቃዬ፣ ገንዘባችንን ስጠንና ከዚህ እንሂድ። ደስ የሚል ጨዋታ ነበር። ደግሞ የምን ገንዘብ ነው?
ባባ ሄሮ አንተን ግን በኋላ እናገራለሁ አታስብ በኋላ እንገናኛለን በኋላ እናወራለን እሺ ቆያሳያለሁ ባባ ሄሮ በጣም ራስ ወዳድ ነው አንተ ግን በዘዴ ነው የምትጫወተው እንዴት ቻልክ ጥሩ ተጫዋች ነኝ ለብሔራዊ ቡድን በታዳጊዎች ለአምስት አመት ተጫውቻለሁ አንተማ በጣም ታዋቂ መሆን አለብህ አዎ ያው እንደክማለን እንለፋለን በጣም ጥሩ አስተባባሪ ይወጣል ጥሩ ችሎታል ጥሩ የእግር ኳስ እውቀት አለ ኤረን ሩጥ ወንድ ብትሆን ጥሩ ነበርሽ ነው ተመለሱ ያዛቸው ያዛቸው ቆሞ ማለት ወይኔ እነባቱ የት ሄደው ነው ለእናንተ በጣም ነው ያዘንኩት ያለ ምንም ፋይዳ ዝም ብላችሁ ለፋችሁ በቃ መቼ ማንገባም እናቴን አላያትም ማለት ነው ያለ እናቴ ብዙ አመት ኖር ያለው አሁን መቆየት አቅተኝ ጅላቱኝ ኮምሳል አታስቢ ያዙሽ እናገኛታለን ቢራቢሮ ነው ሰማያዊ ቢራቢሮ ነበራት መግባት አለብን እና ለበል ስሜልንም እቺ ልጅ ወደ ውስጥ መግባት አለባት ላስገባቸው አጭክ እባክህ አስገባት በጣም ወሳኝ ነው የሞት ሽረት ሁኔታ ነው ይሄ ነገር ከባድ ነው አታድርገው ነው ኩምሳል ግቢ እሱን ነው ይዟለው አንተ ቆይ ያማል እንዴ ምን ያስጨዋል ጮክ ብዬ ነው እንዲያወራው የጮክ ነው መሰለኝም ነበር ስማ ወንድሜ አንዴ ዋሽታችኋል ለመግባት ሞክራችኋል 5000 ሊራ የምትለግሱ ከሆነ ላስገባችሁ እችላለሁ ካልሆነ ግን አላስገባችሁ ይሄው 5000 ሊራ አለኝ አላልኩ ኪስ ውስጥ ክተት ጨረስን ንግባ እንዴት ይሄድ አላልኩ አገባለሁ ነግሬ ነበር ነግሬ አለሁ የለችም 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 አትታየኝ ንቅሳት ያለባ ሴት ግን ነበርች እናት ይመስለች ግን ላገኛት አልቻልኩ ይቅርታ ይቅርታ አንድ ጊዜ ለሁላችሁም በሪል ጉችሉን ፈልገን ነበር የኩምሳል ጉችሉን እናት